ተናስለን ተከብራቾ የህብር ሬዲዮ አድማጮች በወቅት ያገራችን ጉዳይ ላይ በተለይም ከደነትና ጸጥታ አኳያ የጦርነቱ አካሄድና አዲስ ይመሰረታል የተባለው መንግስትና አካሄድ ምን ይመስላል የሚሉትን ጉዳዮች አንስተን ድንጓይ ከቀድሞ የደነት ሹም አቶ አያሌው መንገሻ ጋር ባለን ቀጠሮ ተገናኝተናል። አቶ አያሌው መንገሻ ለህብር ሬዲዮ አድማጮችም በመላው ዓለም ለምትገኙ ኢትዮጵያውያንም አዲስ አይደሉም። በኢትዮጵያ ሀገር ውስጥ ደነት መስሪያ ቤት ውስጥ ከ20 አመት በላይ በልዩ ልዩ ኃላፊነቶች አገልግለዋል። የአማራ ክልል ኦሮሚያና ቤንሻንጉል የደነት ኃላፊ ሆነው ሰርተዋል። በኤርፖርቶችም እንደዚሁ በደነት ኃላፊነት ቦታ ላይ አገልግለዋል። በየጊዜው እንግዲህ በህዋት ያዲግ በስልጣን ላይ ያለ የፌደራል መንግስቱን በተቆጣጣረ ሰዓት አስቀድሞ ከሀገር ከወጡ በኋላ በርካታ መረጃዎችን ሲያጋልጡ ቆይተዋል። ዛሬም የጠቅላይ ሚኒስትር አብይ አህመድ አስተዳደር አካሄድና በመሬት ላይ ያለው ተጨባጭ ሁኔታ ከሚያወሩት ጋር አብሮ ሄዳሉ የሚለውን በተደጋጋሚ ሲያነሱ ቆይተዋል። ዛሬም የጦርነቱ አካሄድ በተለይም ህዝብ በህዋት ቁጥጥር ስር ባሉ ከተሞች እንዴት ይሆናል፣ ጦርነቱ በምን ደረጃ ይቀጥላል፣ መንግስትስ ምን እያደረገ ነው የሚሉትን ጉዳዮች አንስተን እንድንወያይ ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ አያሌው፣ እንደምሰነበቱ? እንኳን በድጋሚ ተገናኘን። አመሰግናለሁ አቶ ሀብታሙ፣ እኔም በድጋሚ ስላገኘው ደስ ይለኛል። እንኳን ለብርሃነ መስቀል በዓል በሰላም አደረሳችሁ ለአድማጭ ተመልካቾችም ጭምር። ስለጋበዝከኝ በጣም አመሰግናለሁ። ከልብ አመሰግናለሁ። መስቀል ሰሞን ስለሆነ ከመስቀልም በኋላ እንኳን አደረሳችሁ እንባባላለን። አቶ አያሌው፣ እንግዲህ አንዳንድ ግራ የሚያጋቡ ነገሮች አሉ። መንግስት በተለይ የሰሜኑን ጦርነቱን በቀጥታ ትግራይ ወደ አማራ ክልል ከመጣ በኋላ ያው ህዋት ደግሞ ከአማራ ክልልም በተጨማሪ ወደ አፋርም የጅቡቲን መንገድ ለመዝጋት በማሰብ ያደረጋቸው ወረራዎች በሁለቱም በኩል ከፍተኛ የሆነ ንጹሃን ሞት፣ ውድመት፣ ዝርፊያ ያስከተለበት ሂደት አለ። በሌላ በኩል እዚህ ኃይል ላይ ወታደራዊ እርምጃ እንዲወሰድ ተደጋጋሚ ጉትጎታ ሲደረግ መንግስት ያለ ውጊያ የለቀቃቸውን ከተሞች ሁሉ መልሶ ለመያዝ የሚደረጉ ጥረቶች አሉ። በከፍተኛ ደረጃ እነሱም ደግሞ ሽንፈት የደረሰባቸው የማይጠብሪን ግንባር ማንሳት ይቻላል፣ ደብረ ዘቢጥን ማንሳት ይቻላል፣ ጉናን ማንሳት ይቻላል። በሌሎችም እንዲህ ባለበት ሰዓትና ሁኔታው በተጋጋለበት የሰራዊቱም የህዝቡም የፋኖም የሚሊሻውም ሞራል በከፍተኛ ደረጃ ተነቃቅቶ እነሱን ማሳደድ ሲጀምር ደግሞ ቁሙ ተብሎ መልሰው ራሳቸው እንዲያጠናክሩና ተጨማሪ ኃይል ከትግራይ በከፍተኛ ደረጃ በተጎዳባቸው ሰው ልክ በሺ የሚቆጠሩ ወጣቶችን በመኪና እየጫኑ በጠራራ ፀሐይ አሁን በተለያዩ ግንባሮች እያከማቹ ያለበት ሂደት አለ። በማይጠብሪ ግንባር በተለይ እንግዲህ በምዕራቡ ጋር ተጠናከረ ውጊያ ለማድረግ ዝግጅት እያደረጉ ነው፣ ምሽግ እየቆፈሩ ነው። በዚህም በሰሜን ወሎ በኩልም እንግዲህ በተቆጣጠሯቸው አካባቢዎች ምን እየሰሩ እንዳለ ማወቅ የሚቻልበት ሁኔታ አለና መንግስት ይህን እያደረገ ያለው ለምንድን ነው የሚል ጥያቄ ይነሳልና በእርግጥ ወደ ትግራይ ገብቶ ያልተገባበት ምክንያት ምንድን ነው? ባለፈው ጊዜ አቶ ሀብታሙ አንተም ጋር ስንወያይ በሌሎችም ሚዲያዎች ጠቅላይ ሚኒስትሩና መከላከያ ውስጥ ያለ ጦርነቱን እንደገና ወደ ትግራይ እንወስደዋለን ብለዋል። ስለዚህ እቅዱ በጣም አጓጊና ጥሩ ነው፣ ይወስደታል የሚል ሀሳቦች በተለያዩ ሁኔታዎች በተለያዩ ሰዎች ሲነሱ ሰምቻለሁ ከሚዲያም ጭምር እና አንደኛ ከትግራይ ለምን ተወጣ? ወደ ትግራይ ለምን ይወሰዳል? በመጀመሪያ ሲወጣ ታስቦበት ተጠንቶ በመከላከያም በጠቅላይ ሚኒስትር ቢሮ ነው፣ በአጠቃላይ በመንግስት ተጠንቶ በውጭ ኃይሎችም ጣልቃ ገብነት በሌሎች ሁለንተናዊ ወታደራዊ፣ ዲፕሎማሲያዊ እና ፖለቲካዊ ውሳኔ ተሰጥቶባቸው ነው ከትግራይ እንዲወጡ የተደረጉት። ስለዚህ ተመልሶ ወደ ትግራይ ይገባል ብሎ ማሰብ ይሄ ሞኝነት፣ ፍጹም የማይታሰብ ነው። መጀመሪያም እኮ ታስቦበት ነው። የፍላጎት ማጣት እንጂ የአቅም ጉዳይ አይደለም ማለት ነው። የአቅም ጉዳይ አይደለም። የአቅም ጉዳይ ከመጀመሪያም ቢሆን አቅም አላነሳቸውም እኮ። አንደኛ አብዛኞቹን የህወሓት መሪዎችን መተዋቸዋል። ሁለተኛ አዲስ ምልመላ፣ አዲስ ስምሪት፣ ስልጠና ማድረግ በማይችሉበትና የዘ ሰንሰለታቸው የግንኙነት መስመራቸውና የመገናኛ ቁሳቁሳቸው በእጃቸው ባልነበረበት ጊዜ ያን ጊዜ ተከትሎ እስከ መጨረሻው ድረስ ማጥፋት የሚያስችል ወታደራዊ መንግስታዊና ፖለቲካዊ አቅም ነበረ። ያንን አቅም አልጠቀምም አልፈልገውም ብሎ ከተመለሰ በኋላ ወደ 1 ሚሊዮን የሚሆን የትግራይ ወጣት በተለያዩ የማሰልጠኛ ቦታዎች ገብቶ ስልጠና እየወሰደ እየተመረቀ ከወጣ በኋላ ዓለም አቀፍ ግንኙነት ህወሓት ማድረግ ከጀመረ በኋላ ህወሓት በአጠቃላይ ትግራይ ክልልን እንደገና አንሰራርቶ መረከብ መንግስታዊ ተቋምና መንግስታዊ አሰራርን መምራት እና ማስተዳደር ከጀመረ በኋላ ከህብረተሰቡ ጋር ያለ ገደብ እንዲገናኝ ከሆነ በኋላ የእርዳታ እህልና ከእርዳታ እህል ጋር የተለያዩ ቁሳቁሶች እና የመረጃ ሰነዶች ከደረሱት በኋላ ምን ልታደርግ ነው?
10000 ወይም በ20000 እና በ30000 የሰራዊት እልቂት ወይም ውድመት ልታገኘው የነበረውን ውጤት በሚሊዮኖች አሰልፈ ከዚህ በኋላ ለማታገኘው ውጤት ተመልሰ የምትሰለፈው። በሌላ በኩል የምዕራቡ ዓለም ጫናም ጭምር ነው ያስወጣኝ የትግራይ አርሶ አደርም ማረፍ ስላለበት ነው ከተባለ አርሶ አደሩም እንዳለ ነው። አርሶ አደር እንጉዳይ አይደለም። በ24 ሰዓት ተፈጥሮ ባጭር ጊዜ ውስጥ ደግሞ የሚከሰም አይደለም። አርሶ አደሩ ቋሚ ነው። ዓለም አቀፉም ጫና ተመሳሳይ ነው፣ ቀጣይ ነው። ስለዚህ ይሄ ሁሉ ባለበት ተመልሶ ወደ ትግራይ ጦርነት ይካሄዳል ብሎ ማሰብ ይሄ የዋህነት ነው። ያሉ መሪዎችም ቢሆን ውሸት የማይታክታቸው ሰነፎች ፍጹም የኢትዮጵያን ህዝብ የናቁት መልሶ አይጠይቀንም ብለው በግዴለሽነት የተናገሩት ነው። በመሰረቱ ከትግራይ ክልል ወደ አማራ ክልል ያመጡበት ምክንያት ሁለቱን ሴማውያን ወይም ሰሜን ሰዎችን ሰመቲክ የሆኑ ህዝቦችን በማጋጨት በእነሱ ቅራኔ ማህከል ታላቅ ኦሮሚያን ከመመስረት ወይም ታላቅ የኦሮሚያ መንግስት የኦህዴድ መንግስት ከመመስረት አንጻር አወንታዊ ጎን አለው ተብሎ ስለታመነበትና ትልቅ ፎይታ ስለሚያስገኝ በሁለት ህዝቦች ማህከል ያለው ቅራኔ እየባሰ መሄድ ስላለበት አማራው በደም በገንዘብ በታሪክ እና በእምነቱ ሙሉ በሙሉ ከጥቅም ውጭ እንዲሆን እነዚህ ሁሉ ታስበውበት የምዕራቡ ዓለም ደግሞ ጣልቃ ገብቶበት የሚፈልገው የአማራ ህዝብ ልቂት የአማራን ኢኮኖሚ ውድመት በመሆኑ ምክንያት እምነቱ ከነ እምነቱ እንዳለ በራሱ አካባቢ መወገድና መጥፋት ስላለበት ታስበውበት የተደረገ ስለሆነ ተመልሶ ወደ ትግራይ ይገባል ብሎ ማሰብ ስህተት ነው። አቶ አያሌው እንደው ብዙ ሰዎች እንዲገነዘቡት ለማለት ነው፣ እኛ ከትግራይ ወጥተናል ወደ ትግራይ ተመልሰን መግባት ምንፈልግ ወይም ይሄን የተናጠል ተኩስ አቁም ስምምነት በህገወጥ መንገድ የሚወሰድ ከሆነ ይሄን የማይከበር ከሆነ ወዲያውኑ ተመልሰን እንገባለን እርምጃ እንወስዳለን ብለው ጠቅላይ ሚኒስትሩም ሌተር ጀነራል ባጫ ደበሌም በአደባባይ የተናገሩበት ሂደት አለ። ህወሓት እንግዲህ ምን እንደሚሰራ ራሳቸው በየቀኑ እየነገሩ ነው። በየቀኑ በንጹሃን ላይ የተፈጸመው ጭፍጨፋ በሚገባው ደረጃም ያህል ባይሆን እየተገለጸ ነው። ዳባት ጭና ላይ ምን እንዳደረጉ ከ200 በላይ ንጹሃን፣ ቆቦ ላይ ከ600 በላይ ንጹሃን ገና ይወጣል። እጃቸው የተቆረጠ እግራቸውን የቆረጧቸው የሰለቧቸው፣ አጋምሳ ላይ አንድ የገበሬ ቤቶችን በመድፍ ያጋዩበት አንድ መንደር ያቃጠሉበት አለ። አፋር ውስጥ ጋሊምሶ ላይ የፈጸሙት ያ ሁሉ ጭፍጨፋ አለና ይሄ ሁሉ እያለ መንግስት እዛ ተመልሰን እንገባለን፣ ይሄ እንደውም የተናጠል ተኩስ አቁም ስምምነቱ የሚሻር ከሆነ ተመልሰን እንገባለን ሲሉ ነበረ። አሁን ደግሞ ተመልሶ መግባት ብቻ ሳይሆን ራሱ ወረራ ከፈጸመ በኋላ ወረራውን መልሶ ማጥቃት ሲደረግ የነበሩት ሻጥሮችና ከዚህ ቀደም ደጋግመን አንስተናቸዋል አቁሙ ተብሎ ራሱን መልሶ እንዲያጠናክር የወደመበትን ኃይል መልሶ እንዲገነባ በጠራራ ፀሐይ በመኪና በሺ የሚቆጠሩ ታጣቂዎችን እያመላለሰ አየር ኃይል የተሄደ በሌላ በኩል በዚህ በኩል በድሮን መጥቶ ምን እየተባለ ተኩስ ያልተደረገበትን ቦታ እንደተደረገ ተደርጎ ይቆጠራል። ግን እየተዋጋ እየተዋደቀ ያለው ገበሬው ነው። ሰሜን ወሎ ማንሳት ይቻላል። መከላከያ እግሩ ያረገጠበት ቦታ፣ ጥሎ የወጣበት ቦታ ዛሬም ገበሬዎች እየተዋጉ እባካችሁ ዱቄት አንፈልግም ጥይት ስጡን እያሉ ያለበት ሂደት አለ። እና ለምንድን ነው ወደ ትግራይ መግባት ያልፈለገው? በዚህ ሁሉ እልቂት የጠቅላይ ሚኒስትር አብይ አህመድ አስተዳደር ከተጠያቂነት ይድናል ወይ? ሌላ የኦሮሞ ምናምን የሚባል ትልቅ መንግስት መመስረት ቅንጦት ሆኖ በዚህ ሁኔታ ውስጥ ግን ከህዝቡ ጋር ይቀጥላል ወይ? ምን መሰለ አሁን እነዚህን ሁሉ ነገሮች ጥያቄዎች ለመመለስ አንድ ማየት ያለብን መሰረታዊ የሆነውን ነገር ማየት ብንችል መልስ ያስገኘናል። ጦርነቱ የሰሜን ኢትዮጵያ ጦርነት በአማራና በትግራይ በሁለት ህዝቦች መካከል የሚደረግ ጦርነት ነው። ለምንድን ነው በሁለቱ ህዝቦች መካከል በድርጅቶች መካከል የነበረው ቅራኔ ወደ ህዝባዊነት እንዲተላለፍ የተፈለገበት? ማን ነው ይህን እያደረገ ያለው ብለን ነው ማሰብ። አንደኛ የምዕራቡ ዓለም፣ ሁለተኛ ሻዕቢያና የአረብ ሀገራት፣ ሌላ ኦህዴድ እና የጎረቤት ሀገራት ሱዳን፣ ሶማሊያ፣ ግብጽ እና መሰል ሀገራት። ምክንያት እነዚህ ሁሉ የየራሳቸው ፍላጎት ስላላቸው። በሌላ ጦርነቱ የግዛት፣ የሃይማኖት፣ የታሪክ፣ የፖለቲካ ይዘት እንዲኖረው ተፈልጓል። ይሄ እንዲኖረው የተፈለገበት ምክንያት ለረዥም ጊዜ ሳይቋረጥ ጦርነቱ እንዲቀጥልና ቅራኔያቸው ለዘመናት እንደ ፍልስጤምና እንደ እስራኤል እየተካረረ እንዲሄድ። አቶ አያሌው አሁን እኮ በዋናነት ከአማራ ህዝብ ጋር ሂሳብ እናወራርዳለን ያለው ኃይል ገና የተናጠል ተኩስ አቁም ሲደረግ አማራና ኤርትራ እንኖራለን ብለው በይፋ ነው የተናገሩትን አቶ ጌታቸው ረዳ። ስለዚህ በኃላፊነት ደረጃ በግንባር ቀደምትነት የአማራ ህዝብን ለመጨፍጨፍ የተነሳ ኃይል እንዳለ፣ አላማውን ደግሞ በግልጽ ከመጀመሪያው ጀምሮ የእናንተን የተናጠል ተኩስ አቁም አንቀበልም፣ ይሄን ህዝብ ልንጨፈጭፍ ነው እየተባለ ደጀን ወደሆነው ህዝብ አመጣን ያሉትን መከላከያ ሰራዊት ከበርካታ ከተሞች ሳይዋጋ
በኋላ በከፍተኛ መስዋዕትነት በህዝብ ልጆች መስዋዕትነት የተገኙ ድሎችን እንዲቀለበሱ አድርጎ ወደ ኋላ ለቆ የመጣበት ሂደታል በራያ የተሰራው ወንጀል ያ ነው አሁን እየተናገሩ ነው መከላከያ ሰራዊቱ ያማራ ልዩ ኃይል ውጣ እየተባለ መሰራይ የተወየወጣ እነሱ መልሰው ህዝቡ ላይ ምን አይነት ጭፍጨፋ እንደፈጸሙ እየታየ ነውና ይሄ ባለበት ሂደት ውስጥ በህዋት በኩል የነበሩትን ነገሮች ማንሳተስ አይቻልም ወይ እነሱ ወረራ መፈጸማቸውን ወረዛ ነው እየመጣህለው ህዋት አማራን እንደሚያጠቃ አማራን እንደሚጎዳ ኢኮኖሚውንና ህብረተሰቡን እንደሚያወድም መንግስት ሙሉ በሙሉ ከግልጽ መረጃ ከስውር መረጃም አይደለም ከግልጽ መረጃ ነጌታቸው ረዳና ሌሎች የህዋት መሪዎች እየተናገሩ ህዝብን የህዝብን ሰላምና ደህንነት የማስጠበቅ ኃላፊነት ያለበት መንግስት ድርጊታቸውን እያወቀ ወጥቶ ያመጣቸው መሆኑንና የሌሎችም እጆች እንዳሉበት ለማሳየት ፈልጌ እንጂ የሁሉም የኢትዮጵያ ጥፋት የህዋት ጥፋት ነው የህዋት ጥፋት ነው የምንም አይደለም ኦህዴድን የፈጠረው በምርኮኛ ወታደሮች ህዋት ነው ኦነግን በዚህ ደረጃ ያጠናከረው መጨረሻም ካባረረው በኋላ እንዲመለስ ያደረገው የኦነግን ባንዲራ ይዘው ከነመሳሪያቸው እንዲገቡ የፈቀዱላቸው ህዝባት ነጋ የኦነግን መሪዎች በትግራይ ተቀብለው ነው የአማራ ዴሞክራሲያዊ ኃይል ንቅናቄ የኦጋዴን ነጻነት ግንባር እና ሌሎች የፖለቲካ ድርጅቶች ያለ ትጥቅ ብቻ ሳይሆን ይዘውት የነበረውን የግል ተንቀሳቃሽ ስልክ ሁሉ ተነጥቀው መሰረታዊ የሚባሉ ዕቃዎቻቸውን የግል ንብረቶቻቸውን ሁሉ ተወስዶባቸው የቀሩ ናቸው በጋራ በጭነት መኪና የተመለሱ ባዶ ሜዳ ላይ የተበተኑ ስለዚህ የዚህ ሁሉ መንስኤ የሁሉም ድርጅቶች መንስኤ ሻዕቢያ ሲሆን የሀገራችን ምስቅልቅል በውሳኝነት ሚናውን የተጫወተው ህወሓት ነው። በአማራ ህዝብ ላይ እኮ አሁን አይደለም ሲጫወት የቆየ ወባ ወረርሽኝ ተፈጠረ ብሎ በ1996 እና በተለያዩ አመታት በሰውና በአውሮፕላን በሚረጩ መርዛማ ኬሚካሎች በብዙ ሺዎች የሚቆጠሩ የደንቢያ የፎገራ የቆላ ደጋዳሞት አውራጃና የተለያዩ አካባቢዎች ህዝብ እንዲረክስ ተደረገ የቤት እንስሳትም አብሮ አለቀ ምክንያቱም ግጦሹ ሁሉ ነበር ተመረዙ የነበር ሌላው ቀርቶ ንቦች ንብ የሚያነቡ ሰዎች በሙሉ ከስለው ይቀሩበት ቀባሪ ጠፍቶ ቤተሰብ ቀባሪ ጠፍቶ ሁሉም የራሱን ቤተሰብ ይቀብራል እንጂ ወደ ሌላ የማይሄድበት ሚስጥሩ ያልተነገረበት ፋንተና ከተለያዩ ሚዲያዎች ጋር እኔ ያጋለጥኩበት ነባሪያ ሁኔታ ነው ለምሳሌ ፕሮፌሰር በየነ ጴጥሮስ አስተውሳለሁ በ1978 ዓመተ ምህረት ያንን የደንቢያ ህዝብ እልቂትና የወባና ቬክተር ወለድ በሽታዎች ሪሰርች እየሰሩ ስለነበረ ከውጭ ዜጎች ጋር አጼ ቴዎድሮስ ኤርፖርት ጎንደር አግኝቻቸዋለሁ እና ሲነግሩኝ ባለቤት ያጣ ህዝብ ብለው ተናግረዋል ባለቤት ያጣ ህዝብ እርቃኑን ከ18 ዓመት በላይ የሆናት ሴት ጉልጓሎና አረም ላይ ተሰማርታ ግን ሰውነቷ ተገልጦ ልብስ መልበስ ተስኗት በላይ ወላይ ተበጣጥቆ ያለቀባት ተመልካች ያጣ ለበሽታው ራሱ መከላከያም ያልተገኘለት መሪ የሌለው ህዝብ ብለው የተናገሩትን አስታውሳለሁ። ስለዚህ ሌላው ቀርቶ የአፋርጨው በትግራይ ሰዎች ተይዞ ነበር በትግራይ ነጋዴዎች ተገኛ ባለሀብቶችና የህወሓት የዛን ዘመን የደህንነት ኃላፊዎች የደህንነት አብረውኝ ይሰሩ የነበሩ የደህንነት ኃላፊዎች አፋር ውስጥ ከፍተኛ የጨው ምርት ኢንቨስትመንት ነበራቸው ቦታውን ሁሉ ተረክበው ማለት ነው እንዲያውም በድንበር ገፋኝ እርስ በርሳቸውም ሊታኮሱ የደረሱበትና በኋላ ሊያስታርቋቸው አይቻለሁ እዛ ጨው ስለ ጨው አመራረትና ባለቤትነታቸው ልገልጽልህ አይደለም ወደ አማራ ክልል የሚጫነው ጨው በቁምጣ ወይም በ25 ኪሎ ግራም ሲዘጋጅ ወደ አማራ ክልል ሲሆን ከ15 እስከ 20 ኪሎ ብቻ ተሞልቶ ይላካል በኪሎ ሊጎዷቸው ነጋዴዎችን ማለት ነው 25 ኪሎ ነው እየተባለ በጅምላ በጭነት መኪና እየተላከ በሌላ በኩል ወደ አማራ ክልል የሚሄደው ጨው አዮዲን የሌለው አዮዳይዝድ ያልሆነ ጨው ነበር ወደ አማራ ክልል የሚሄደው በዚህ ምክንያት በርካታ ሰዎች በአንገት እንቅርትና በተለያዩ ችግሮች ሲጎዱ አውቃለሁ ስለዚህ ወንድሜ ህወሓት የሰራውን ነገር ገልጸህ የምትጨርሰው አይደለም አሁን የሚታረደው አማራ ደሙ የሚጠጣውና ስጋው የሚበላው አማራ ህወሓት አስቀምጦት የሄደው የመርዝ ውጤት ነው ኦህዴዶች ፈጻሚዎች ናቸው አስፈጻሚዎቹና መርዙን ያስረከቡና መመሪያ የሰጡ ህወሓቶች ናቸው ግን ህወሓት ስላለተ ብሎ የኦህዴድን ጉድለት ልንደብቅለት አንችልም በዚህ 3 አመት ከ20000 በላይ ሰዎች ከ1640 በላይ ደግሞ የፖለቲካ ወይም ዘርን መሰረት ያደረገ ግጭት የተፈጠረው በዚህ ፍርሃት ስለሆነ በዚህ 3 አመት ስለዚህ
እያንዳንዱን ነገር ስንነጋገር ከመሰረት እንነሳብዬ ነው። ጦርነቱን ማንንም ማያሸንፈም ልንገር። ለምንድን ነው ማንንም የማያሸንፈው? የህዝብ ጦርነት ስለሆነ። የኦህዴድና የህዋት አይደለም ወይ የአዴንና የህዋት አይደለም። የትግራይ ህዝብና የአማራ ህዝብ ጦርነት ሆኗል። ህዝባዊነት ተላብሷል። ስለዚህ ወደፊት የፍልስጤምና የእስራኤል አይነት ግንኙነት እንዲኖርና ያዝለቀቅ ያደረገ ለክፍለ ዘመናት እንዲቀጥል የሚያደርግ ነው። የተሻለ ብሩህ አምሮ ያላቸው መሪዎች ለወደፊቱ ኢትዮጵያ ካልሰጣት በስተቀር። በሌላ በኩል የትግራይ ህዝብ ልክ የህዋት አስተሳሰብ ተሸካሚ ሆኖ ያንን ከማራገብ ወጥቶ ከስሜታዊነት ወጥቶ ከስሜት ወደ ብልህነት እና አስተዋይነት ሃይማኖተኝነት ተመልሶ ሌላውም የራስ ወገን ነው። ህዋት ካልጠፋች በስተቀር በቀሪው የኢትዮጵያ ህዝብ አልፈለግም። በቀሪው የኢትዮጵያ ክፍል ተንቀሳቀሽ መስራት አልችልም። ባንዲት ክልል ተወሰኘ መኖር ስላቃተኝ ነው ለሽፍትነትም ያነሳሳኝ ድህነቴ ነው። ይሄን ድህነት ለመቅረፍ የትግራይ ህዝብ በአማራ የትግራይ ህዝብ በደቡብ በኦሮሚያ በኦጋዴንና በቤንሻንጉል ተንቀሳቅሶ መስራት አለበት። ተንቀሳቅሶ ለመስራት ደግሞ ደመኛ መሆን የለበትም የሌላው ህዝብ። ስለዚህ ህዋት ይጠፋ የትግራይ ህዝብ ከሌላው ህዝብ ጋር ይኖራል። የትግራይ ህዝብ ደግሞ ህዋትን ለማጥፋት በየቢሮ የተሰገሰጉ ወሬኛ የሆኑ ቀደም ሲል ህዋትን የመሰረቱ የህዋት መሪዎች የነበሩና የተቀመጡ በየከተማው እነሱ በሚፈጥሩት ድርጅት ሳይሆን በጫካ መፋለም ነው፣ ትጥቅ ይዞም መጉዳት ነው። በቃ አንተ ጥቅማችንን ተጻራህ፣ ከሌላው ህብረተሰብ ጋር ለይተህናል፣ ዓለም አቀፍ ወንጀል ውስጥ ከተህናል፣ ስለዚህ ለትግራይ ህዝብ አይጠቅመውም ብሎ መዋጋት አለበት። ስለዚህ የህዝብ ጦርነት ነው። ጦርነቱ ግን ኦህዴድ ሻቢያ የውጭ ኃይሎች እጅ አለበት። ምክንያት እንዳይበርድ እርቂቱ እንዲቀጥል ኢኮኖሚው ውድመቱም እንዲሰፋ። አቶ አያሌው ምናልባት እንግዲህ ሀገራችንንም የሌሎች ሀገሮች ጦርነትን ማየት እንደሚቻለው ጥፋቱ ሊሆን ይችላል። አሁን አማራ ክልል ወይም አፋር ክልል በቀጥታ ፍለፊት ያገኟቸውን ሰዎች መግደል፣ ፍለፊት ያገኟቸውን ንብረቶች መዝረፍና ማጥፋት ሊሆን ይችላል። እንደ ሀገር ግን ኢኮኖሚውን ዋጋ ማስከፈል አሁንም ይጀምራል፣ ወደፊትም ይቀጥላል። ምክንያቱም ይሄ ሁሉ ውድመት ትላንትና የህግ ማስከበር ዘመቻ ተብሎ በስምንት ወር ውስጥ 100 ቢሊየን በላይ ብር ትግራይ ውስጥ ሲፈስ የአማራ ክልል ከበጀቱ ያወጣውን 2 ቢሊየን ብር አንሰጥም ብለውን አብይ የሆስፒታሎች መድኃኒት አልነበራቸውም። ለሰራዊቱ የወጣ ከየሆስፒታሉ ለሰራዊቱ የወጣ ቀለብና መድኃኒት እንኳን መተካት አልተቻለም። አሁን ግምቱ እንግዲህ ከ86 ቢሊየን በላይ ይሆናል ተብሏል። የጠፋው ራሱ የአማራ ክልል አመታዊ በጀት 80 ቢሊየን ነው። እሱ ራሱ ሌላ ጥያቄ ነው። ጦርነቱ በቀጠለ ቁጥር አገሪቱን ዋጋ ያስከፍላል፣ በሰው ኃይልም በንብረትም በኢኮኖሚ ያስከፍላል። ጥያቄው ግን ህወሓት እየተዳከመ ያለ ወረራ የፈጸመባቸው ቦታዎች ላይ የመልሶ ማጥቃት እርምጃ እየተወሰደ እንዲቆም ከመደረግ አልፎ አሁን መንግስት ከተመሰረተ በኋላ መንግስት ጠንካራ መንግስት ይኖራል፣ የአገሪቱ ችግር ይፈታል እየተባለ ያለበት ሂደት ስላለ ምናልባት ጠቅላይ ሚኒስትሩ ከመንግስት ምስረታ በኋላ ደጋፊዎች ቻቸው እንደሚሉት የተጠናከረ እርምጃ ተደርጎ ህወሓትን አስወግደው አሁን አማራ ህዝብ ላይ ያለውን ችግር በጋራ የወደሙትን ደግሞ አብረን እንገነባለን እንደሚባለው ነው ወይ መጪው ጊዜ? አይ በመሰረቱ መጪው ጊዜ መንግስት የሚጠናከርበት ሳይሆን የሚፈርስበት ጊዜ ነው። እስካሁን ድረስ አብይ አህመድ እስር ቤት አይደለም ያለው፣ መሪ ነው። ከዚህ የመሪነት ብቃቱ ምንም የሚጨምረው ነገር የለውም። በተለየ በአንድ ሳምንት በሁለት ሳምንት ውስጥ የተለየ የሚጨምረው ክህሎት የሚጨምረው ኢኮኖሚ የሚጨምረው ህዝባዊ ተቀባይነት የሚጨምረው ዓለም አቀፍ ተቀባይነት የለውም። ባው በሁለት ሳምንታት ውስጥ በሶስት አመት እንኳን አይተነዋል። በሶስት አመት የታየን አንድ በጣም አስቸጋሪ የሆነ መንግስታዊ ቡድን፣ ዘረኛ የሆነ ቡድን በአንድ ሳምንት ውስጥ ተለውጦ ተአምር እናያለን ማለት ስህተት ነው፣ ስህተት ነው። ይልቁንስ ከመንግስት ምስረታ መንግስት ምስረታም አይደለም የነበረውን ማስቀጠል ነው፣ ጥገናዊ ለውጥ ነው። በጥገናዊ ለውጥ ደግሞ ህዝባዊ እና ሰብአዊ ነጻነት ሊከበር አይችልም። ጥገናዊ ለውጥ ነው። ምርጫን በለው ግለሰቦችን ምን ቀያይራቸው፣ መመሪያዎችን፣ አዋጆችን፣ አንቀጾችንም አሻሽላቸው ቀይራቸው፣ ጥገናዊ ለውጥ ነው። መሰረታዊ የሆነ የፖለቲካ ፕሮግራም፣ የኢኮኖሚ፣ የውጭ ጉዳይ ፖሊሲ በአዲስ መልክ መቀረጽ፣ መሪዎቹ ሙሉ በሙሉ ከቦታው መልቀቅ፣ በሰሩት ወንጀል መጠየቅ፣ አዲስ መንግስታዊ ስርዓት እንደገና መቋቋም፣ ይሄ ነው የሚፈለገው ለኢትዮጵያ መፍትሄ እንጂ አብይ አህመድና ኦህዴድ ባለበት ወይም የዘረኛ የፖለቲካ ድርጅቶችና የፖለቲካ ድርጅቶቹ መሪዎች ባሉበት መሰረታዊ ለውጥ ይመጣል ተብሎ አይጠበቅም።
ትናንትና ስላልተፈቀደለት ነው የጦርነቱን ማያካሄደው? ነገ የሚፈቀደለት ከሳምንት በኋላ ስለሚፈቀደለት ካሁን ተከልክሎ ነው? እስር ቤት ቆይቶ ነው ወይስ ታሞ ነው ወይስ ሌላ ችግር ደርሶበት ነው ማለት ነው የሚቻለው? ይሄ እኮ የጻል ስራ ነው። ራሱ እኮ ተናግሯል። ራሱ የማስታወስ ችሎታ የጎደለው ኢትዮጵያ ብሎ ገና ሲገልፈው ያን ጊዜ አንተ መሪ ልትሆናችንም ዘላቂ ነህ አንተ ሮብላ ሰው ነህ ስለዚህ መወገድ አለብህ ብሎ መውጣት ነበረበት። እኔን ብትጎዱኝ በርካታ የሆነ በአዲስ አበባ ዙሪያ ያሉ ወረዳዎች ኦሮሞ ወጣቶች በጠቅላላ አሰፍስፈው ሊመጡ ነበር ግን ሰላም መሆኔን ስለጥላችሁ ተመለሱ። እንዴ እንደ ህፃን የሚጫወትበት ህዝብ ቃቃ የሚጫወትበት ህብረተሰብ ካገኘ ገና ይጫወትበት ይኖራል ከምርጫ በኋላ። ምክንያቱም ምርጫው እንዳይደናቀፍ ይፈልጋሉ ካድሬዎቹ። ምርጫው እንዳይደናቀፍ አስቸጋሪ ሁኔታዎችና ውከቶች እንዳይፈጠሩ ከዛ በኋላ በአለት ይመቱን አክብሮ አው ተመርጫለሁ ከዚህ በኋላ ቻለው በቀን 100 ሰው ያልቅ ከሆነ 1000 ሰው እየጨረሰ አይ መሪህ ነኝ ዝም ለቻለው እያለ ከመቀጠል በስተቀር ሌላ የሚያመጣው ፋይዳ አለ ተብሎ መጠበቁ የባዕደንና የብልጽግና ካድሬዎች የሚያወሩትን ወሬ መሸከም ነው የሚሆነውና ለውጥ የለው። ይልቁንም ወደ ባሰ ወደ ተወሳሰበ ወደ አስቸጋሪ ነገር ሀገሪቱና ህዝቦቿ ይገባሉ። ጦርነቱን በዋናነት እንዲሸከም የተደረገው የአማራና የአፋር ክልል ነው። አፋር ክልል ያው በተወሰነ ደረጃ ለቀው እንዲወጡ ተደርጓል። ተመልሰው ለመምጣት ሲሞክሩም መከላከያ አሰላለፉም ራሱ የተለየ ነው። ከመጀመሪያ ጀምሮ በአማራ ክልል ሰሜን ወሎና ሰሜን ጎንደር የታዩትን አይነት ነገሮች በአፋር ግንባር የታየበት ሁኔታ የለም። የመከላከያ ጠንክሮ መዋጋት ብቻ ሳይሆን አየር ኃይል ጭምር ከፍተኛ የሆነ አስተዋጽኦ እያደረገ ያለበት ይደታል። በሌላ በኩል በተለይ ሰሜን ወሎ አካባቢ በጠራራ ፀሐይ በከፍተኛ ደረጃ በኮምቦይ ታጣቂዎች ይዘው ሲመጡ ከባድ መሳሪያ ሲመጣ ሁሉ አየር ኃይል አይ አየር ጸባዩ ስለማይመች እየተባለ የተወ መተው ግን ህዝቡን ንብረት ያወደሙ ንጹሃንን እየገደሉ ከዛ አልፎ እንስሳትና ጸዋትን እስከ ማጥፋት የተደረሰበት ይደታልና ይሄ ባለበት ይደት ውስጥ መንግስት ዜጎቹን ከጥቃት መከላከል የሚገባው መንግስት ያሰለጠነው የመከላከያ ሰራዊት ወደ ኋላ ተመለስ እየተባለ ወይም ትዛዝ አልተሰጠኝም እየተባለ፣ በሌላ በኩል ደግሞ ገበሬው ራሱን በራሱ ፋኖው ሚሊሻው በየአካባቢው ራሱን አደራጅቶ ለመከላከል የሚሞክሩትን መሳሪያም አይሰጧቸውም ጥይትም አይሰጧቸውም። እና ይሄ በሌላ በኩል ህዋትን መርዳት አይደለም የአማራን ህዝብ እንዲያጠፋ መርዳት አይደለም ወይ? በግልጽ መነጋገር አያስፈልግም ወይ? ምክንያቱም የወሎ መንግስት ማን ነው ብለው ሰሜን ወሎ ውስጥ ዛሬ በከፍተኛ ደረጃ በህዋት ቁጥጥር ስር ባሉ ከተሞች ዜጎች በረሃብ ሳቢያ እየሞቱ ነው። ህዋት በጥይት የጨረሰውን በጥይት ጨርሰዋል። በረሃብ እንዲሞት ደግሞ የፈቀደውን ያንን እያደረጉ ከዛ ውጪም ከነሱም ሸሽተው ደግሞ በየጫካው በየሜዳው ያሉ እናቶች ሜዳ ላይ እስኪወልዱ ድረስ መንግስት ቁጭ ብሎ እዚህ ቀለም ይቀባል፣ አዲስ አበባ ውስጥ መንግስት ሊመሰረት ነው፣ አዲስ ምዕራፍ ነው እየተባለ እንዲህ አይነት ግርግር ይደረጋል። እና ይሄ ባለበት ሂደት ውስጥ እንደው ችግሩ እኔ ጋር ስላልመጣ ወይም ችግሩ እኛ ቤት ስላልመጣ የኔ ወንድም የኔ ዘመድ ስላልታረደ ስላልተገደለ ይሄ መንግስት ያሻግረናል ወይም የመንግስት ጥፋት አይደለም የነዚህ ባለስልጣናት ኃላፊነት አይደለም ብሎ ማሰብ ይቻላል? አይቻልም። ቅድም የሚያልኩት እኮ ይሄ ነው። ጦርነቱን ወደ አማራ ህዝብ ሲያመጡና የአማራን እልቂት በቸልታ ሲያዩ በበጀት ድጎማ ረገድ ምንም ሳያደርጉ ሲቀሩ የተያዙ መሬቶች ሲለቀቁ የህዝቡ እልቂት ለነሱ ምናቸውም ሳይሆን ሌላው ቀርቶ የወደሙ ንብረቶች፣ የተቃጠሉ ተቋማት እና የተጨፈጨፈው ህዝብና የቤት እንስሳት እነዚህ እንኳን የቀረቡት በግል ሚዲያዎችና በተወሰኑ አማራ ክልል ውስጥ ባሉ ሰዎች የተገለጹ ናቸው እንጂ በማዕከል ደረጃ በፌደራል መንግስት ደረጃ ሚዲያው እንኳን ሊዘግበው ፈቃደኛ ያልሆነና የተጠየፈው ነው የአማራን ጭፍጨፋ የአማራን እልቂት። በመሰረቱ በአፋር በኩል እንዳልከው ባደረጉት እንቅስቃሴ በአውሮፕላን ሳይቀር ተደብድበዋል። ምክንያቱስ አንደኛ የጅቡቲን መስመር ይገድባሉ፣ ሁለተኛ በአፋር በኩል አልፈው ሲመጡ ከረዩ የተባለውን ኦሮሞ፣ ከዛም አልፈው ሲሄዱ ድሬዳዋ የእኛ ናት ብለው ወስነዋል። አሁን አምተ በፊት 40-40-20 ነበረ በየብሔሩ የነበራቸው ድምፅ፣ አሁን ደግሞ 50-50 አድርገውታል። አሁን ቀጥሎ ከምርጫው አሁን ከበዓለ ሲመቱ በኋላ ደግሞ 100% የኦሮሞ ወይም የድሬዳዋ አካባቢ የኦሮሞ ልዩ ዞን ሆና ወይም የኦሮሞ ዞን ሆና ከሀረር ጋር ከባሌ ጋር ከአርሲ ጋር ተገናኝታት ይላል። ስለዚህ የህወሓት ሰራዊት ወደዛ ሁሉ አልፎ እንዳይሄድ ያንን ሁሉ እንዳይቆጣጠር ጦርነቱ የኦሮሞን ምድር እንዳይነካ ጦርነቱ የኦህዴድን መንግስት እንዳይጎዳ ከጅቡቲ ወደብ የሚመጡ ተሽከርካሪዎች ወደዛም የሚሄዱትን እንዳይገድብ እንዳስፈላጊነቱም አልፎ ወደ አዲስ አበባ እንዳይገባ። ምክንያቱም አፋርን አልፎ ከመጣና አውሮፕላንን መምታት ካልቻለ አዲስ አበባ ይገባሉ። ይሄኛው እኮ የአማራ ህዝብ ስለሆነ ተዋጊ ህዝብ ስለሆነ ልክ እንደ አፋር ህዝብ
ተዋጊ ህዝብ ስለሆነ መከቶላቸው ነው እንጂ በእነሱ ጥራት የቆም አይደለም። ስለዚህ ያፋረን ህዝብ ካለፉ ከረዩ ጋር ነው። ከረዩ ጋር ከደረሰ ደግሞ ይቀበለዋል ወይም በውጊያው ላይ አላሽን ይችላል አዲስ አበባ ገቡ ናዝሬት ገቡ ማለት ነው። ስለዚህ አላማው ይሄ ነው። ዋናው የተፈለገው የአማራ ኢኮኖሚና የአማራ የሰው ኃይል የሚደቅበት መሰረታዊ ፍላጎት በበጀትም አለመደገፋቸው እኮ ነው። ጦርነቱን አምጥተው አማራ ክልል አድርገው አንተ አላየንም አልሰማንም ያሉት የተያዙ መሬቶችንም የሚያስደቅቁት የህዝቡን ብሶት አንሰማም ያሉት ምክንያቱ እኮ ይሄ ነው። እንደገና ደግሞ ሲያታለሉ እንደ ህፃናት እነ ባጫ ደበሌ ሌሎችም ሲያታለሉ ድሮን አለን አሁን እንደፈለግን አድርገን እንቀጠቅጣለን። ይሄ የሻይ ቤት ወሬ ነው፣ ወታደራዊ ወሬም አይደለም። ደግሞ ዛሬ ያየሁት አንድ የታዘብኩት ነገር ባጫ ደበሌና ብርሃኑ ጁላ አዲስ እየተሰራ ያለው የመከላከያ ሚኒስትር ዋና ማዕከል ወይም ጽህፈት ቤት ለማሳየት አክቲቪስቶችን የፌስቡክ አክቲቪስት ይዘው ሄደው ያስተዋውቃሉ። ተመልከት፣ እኔ ስለነዚህ ሰዎች ደረጃቸው ማንነታቸው በጀነራል ደረጃ ሳይሆን በተራ ወታደርና በአምሳለቅነት ደረጃ እንደነበረ አሁንም ያተሳሰብ ያለቀቃቸው እንደሆነ በተደጋጋሚ ስናገር የተጋነነ ተደርጎ ከጥላቻ የመነጨ ተደርጎ የተቀረጸ እና አንዳንድ ሰዎች ለመረዳትም የተሳናቸው ነገር ነው። ከዚህ በላይ ምን አለ? አንድ የመከላከያ ኢታማዦር ሹም ለፌስቡክ ብሎገር ወይም ደግሞ ለፌስቡክ አክቲቪስት ሄዶ ካስተዋወቀ እኔ እኮ ባለፈው እኮ ነግሬሃለሁ የሻቢያ መኮንኖችና ወታደሮች በመከላከያ ውስጥ ገብተው የማሰልጠን ስራ ይሰሩ ነበር፣ ኮሎኔሎቹ፣ ሻለቆቹ፣ መቶ አለቆቹ። ይሄ መከላከያን እያዳከሙ ከመሄድ አንጻርና ብቁ የሆነ የሰው ኃይል እንደሌለን የሚያመለክት ነው ያልኩ ያለ ምክንያት አይደለም። የፖለቲካ ሹመቶች ስለሆኑ በተለይ ከፍተኛ ወታደራዊ ኃላፊዎች ያሉበት ቦታ የፖለቲካ ሹመት ነው። ያው ማህበራዊ ሚዲያው ላይ መነጋገሪያ ሆኗል የወጡ ፎቶግራፎች በዚህ ደረጃ። እኛ መከላከያ እንግዲህ መከላከያ ስንል ኢትዮጵያን እንደ ሀገር የሚወክል መከላከያ እንዲሆን ነው፣ የግለሰቦች መጫወቻና መፈንጫ ሳይሆን የራሱ የሆነ የህዝብ ግንኙነት ተቋም አለው፣ የራሱ የሆነ አደረጃጀት አለው። ቢያንስ ወታደራዊ ሚስጥሮች በፈለገ ደረጃ አላለም። አሁን አንዱም ተነስቶ ነገ ሄዶ ይሄን አየው ይሄን አልኩኝ ነገ ይሄ ጥቃት ሊፈጸም ነው ባየር ኃይል እየተባለ በማህበራዊ ሚዲያ ለተቋም ጥያቄዎች የሚያስነሳና ተቋሙን ለመምራት ኃላፊነት የተሰጣቸው ሰዎች ደግሞ ባካችሁ አድኑን ከጠላት አስጥሉን እየተባለ በህወሓት ቁጥጥር ስር ያሉ ከተሞች እነ ወልዲያን ጨምሮ ሰቆጣን ጨምሮ ሌሎችም የሰሜን ወሎ አካባቢዎችን ጨምሮ ህዝቡ ዛሬ ነገ መከላከያ ይደርስልናል ይባላል። በዚህ በኩል ምንም ልክ እንዳልተፈጠረ በዚህ ደረጃ ያሉ ሰራዊቱ እንዲመሩ ኃላፊነት የተሰጣቸው ሰዎች ደግሞ በየአደባባዩ ይፎከራል። ነገር ግን ህዝቡን መታደግና ማዳን ያልቻሉበት ሂደት አለ። ያን ደግሞ አቅም አጥተው አይደለም በተግባር የታየ ነው። ሳይተኩስ ውጣ እየተባለ መከላከያ ሰራዊት እየወጣ ያስረከባቸው ከተሞች ዛሬ በመልሶ እንኳን መያዝ የተቻለበት ሁኔታ የለም፣ ፍላጎትም የለም። በተለይ ሰሜን ወሎ አካባቢ ያለው ህዝባዊ ቅሬታ ምናልባት ከዚህ በላይ የሚቆይ ከሆነ ወደ ከፍተኛ ችግር ውስጥ የሚፈጠር ይመስለኛል። በዚህ በሰሜን ጎንደርም ያለው ነገር በህዝቡ መስዋዕትነትና ተጋድሎ መቆም ባይችል ኖሮ የት ድረስ ሊደርስ ይችላል ብሎ ማሰብ የሚቻልበት ሁኔታ የለም። ዳባት ላይ በግልጽ መነጋገር ይቻላል። ከሰራዊቱ በላይ ፋኖና ሚሊሻ ትልቅ አስተዋጽኦ አድርጓል እና ያንን መካድ የሚቻልበት ሂደት አይደለም። በሰውና በህዝብ ህይወት እየተቆመረ መከላከያ እስከ መቼ ድረስ መሄድ ይችላል? ሁለተኛ ደግሞ እዚህ እሳት ጭረናል እሳቱ የሚበላው የተወሰኑትን ነው ብሎ በመተው 4 ኪሎ ያለውን ኃይል ስልጣኑ ማስጠበቅ ይችላል ወይ? ብዙ መራመድ ይቻላል በዚህ መንገድ? በመሰረቱም አይቻልም በዚህ መንገድ። ምክንያቱም ህዝብ አንድ ጊዜ ነው የሚታገስ። በመሰረቱ እኔ በታሪክ እኔ እድሜ በደረሰበት ታሪክ ውስጥ ያየሁት በተለያየ ጊዜ ኢትዮጵያ ስትወረር በሀገር ውስጥ ካሉ ሽፍቶችና ወንበዴዎችም ጋር ግጭት ውስጥ ስትገባ በሻዕቢያ ኦነግ ህወሓት ጋር ግጭትም ነበረ፣ ከሶማሊያም ጋር ነበረ፣ ከሱዳንም ጋር ተሞክሯል። በተለያዩ ሙከራዎች ተደርጓል። በታሪክ በዚህ ደረጃ ህብረተሰቡ ስለ ነፃነቱ ህወሓት የሚባልን ድርጅት ጠልቶ ስለ ነፃነቱ ተጨንቆ ስለ ሀገር እና ስለ መንግስት ክብር አስቦ በአንድነት የተመሳሰለ ድምፅ ይዞ መስዋዕትነት ካልከፈልኩ ወደ ቤቴ አልሄድም ካልመዘገባችሁኝ ብሎ አዝኖ ወደ ቤቴ አልመለስም የሚል ጀግና የተፈጠረበት ዘመን ያየሁት አሁን ነው። በርካቶቹ ወደ ፋኖ ወደ ልዩ ኃይልና ወደ ተለያየ በሚሊሻነት አትሄድም መሳሪያ በቂ አይደለም አንድ በአንድ ተኳሽ ነው ሲባል በዱላም ቢሆን እሄዳለሁኝ፣ በዱላም ቢሆን እኔን የምታስቀሩኝ ስላልወደዳችሁኝ ነው። ተመልከት፣ ለመስዋዕትነት የሚደረገው ክፍያ። በሌላ በኩል ዛሬ እና ትናንትና ያየነው ነው የራያ ሰዎች ሲናገሩት የነበር 30 ጥይት ለአንድ ሰው የሚታደለው እኮ ከ180 እስከ 300 ጥይት ነው። ግን 30 ጥይት እየተሰጠ
የድርጅት ወይም የካምፓኒ ጥበቃ ሰራተኛ ይመስል ወይም ዘበኛ ይመስል በዚህ መደለል እንደገና ጦርነቱ እዚሁ ላይ ይቋጫል ራያ አስወጥተው እና ሆን ተብሎ የሚሰራ ደባ ነው። በዚህ ውስጥ አማራን ለማጥፋት ባለፉት 30 አመታት ከሰላሳ አመታትን በፊት ደግሞ የተቀሰቀሰውና በሽርፍራፊው መልክም ቢሆን ሲጨፈጨፍ የቆየው ለምሳሌ በ82 81 ኦነጎች በአሶሳ ውስጥ በሚኖሩ የጎጃም አማራዎች ላይ በተለያዩ አካባቢ ሲኖሩ የነበሩትን አማራዎች ጥዋትም እንደዚሁ በትግራይ ወሰን ላይ ይኖር የነበረውን አማራ ሻዕቢያም ኤርትራ ውስጥ ይኖር የነበረውን አማራ ሲያጠፉት ይኖረዋል ከ83 በፊት። በኋላ ግን በ30 አመቱ ሙልጭ አድርገው ጨርሰውታል። አሁን ስውር በሆነና ግልጽ በሆነ ሁኔታ ሲጨርሱት የቆዩትን ህዝብ ያንቀላቸው ስላልቻለ ጦርነት በላዩ ላይ በማወጅ ኢኮኖሚውን ማውደም፣ የታሪክ ቅርሶችን ወይም የሃይማኖት ተቋማትን ማጥፋት፣ የቤት እንስሳትን በጠቅላላ በጥይት እንግዲህ የቤት እንስሳ የፖለቲከኛ አይደል የትኛው ብሔር አባል ነው አንድ በሬ ወይም ላም ይሄን ሁሉ የሚጨርስ ኃይል እንዲፈጠር ሆን ተብሎ ታቅዶ ከዚህ በፊት ለረጅም ጊዜ ሲታሰብበት የነበረው ግን በአጋጣሚ በዚህ ጦርነት ላይ አማራ መልቀቅና ቦታውን ሀብት ንብረቱን ማጣት በርካታም ሰው መፈናቀልና መጥፋት ስላለበት ታስቦ ነው። በዚህ ምክንያት እኮ ነው ከ1 ሚሊዮን በላይ ተማሪዎች ተፈናቅለዋል። አሁን ባለው የትምህርት ስርዓት ከ1.5 ሚሊዮን በላይ ህዝብ በራሱ ምድር ተፈናቅሏል። እንደውም በእናንተ ዜና እስከ 1.7 ተብሎ ተገልጿል። ከ900 በላይ ሰዎች ተገለዋል። 600 ራያ፣ ከ200 በላይ ዛባት፣ ሌላው ደቡብ ጎንደርና በተለያዩ አካባቢዎች የተገደለው ቤቱ ይቁጠረው በሺዎች የሚቆጠሩ ቆስለዋል። ማይካድራ ጦርነቱ ሲጀመር ደግሞ ምታሳውሶ ነው 1564 18900 የልማት እና አገልግሎት ሰጪ መንግስታዊና ህዝባዊ ተቋማት ወድመዋል። 18900 ግን በ2012 13 እና በዚህ በ14 ኦሮሚያ ውስጥ 16000 ቀላልና ከፍተኛ የሚባሉ የልማት ተቋማት እቅድ ተነድፎላቸው ወደ ስራ ተገብቶ እየለማ ነው ያለው። ተመልከት፣ የአማራ ክልል ግን እየጠፋ ነው። የእምነት ተቋማት፣ የመሰረተ ልማት፣ የጤናና የትምህርት ተቋማት ወድመዋል። ህብረተሰቡ አልቋል፣ ተፈናቅሏል። ስለዚህ ታስቦበት የሚደረግ እንጂ በግምት ስላልሆነ እንደገና እንዳልከው ደግሞ አዲስ አበባ ያለው ወይም ቤተ መንግስት ያለው መንግስት በአጭር ጊዜ ውስጥ በህዝብ እየተንጠለጠለ በየመንገዱ የሚወድቅ እንጂ ከዚህ በኋላ የሚቀጥል አይደለም። የነሱ ልዩ ኃይል እኮ 400 አለ። አሁን ወደ 74500 ያደረሱት ደግሞ በልዩ ሁኔታ የሰለጠነ ኮማንዶ የኦነግ ኃይል አለ። ራሳቸው ናቸው የሰለጠኑት ሰሞኑ ነው። ያው ተመልከት፣ የአማራ ክልል ፋኖ እንዳይሰለጥን እንዳይመለመል፣ ኦነግ ግን እንዲሰለጥን እንዲመለመል ዘመናዊ ጦር መሳሪያም እንዲታጠቅ እየተደረገ ነው። ስለዚህ አድሏዊነት፣ ዘረኝነት የሚጠሉት ህወሓትም ሆነ ኦዴድ ሻቢያም ሆነ ሌሎች ምዕራባውያን የሚጠሉት ህዝብ አማራ ነው። ያለው አማራጭ አማራ አድማጭ እንዲያገኝ ነፃነቱን እንዲጎናጸፍ ከማመጽ በስተቀር የተሻለ ድል ይመጣልኛል ብሎ ራሱን በጋቢ ሸፍኖ ቢተኛ አማራጩ አንገቱ እየተቆረጠ ማለቅ ካልሆነ በስተቀር ሌላ አማራጭ የለውም። ስለዚህ ሆን ተብሎ ታስቦበት የሚደረግ ነው ብለን ነው የምንወስደው። አቶ አያሌው፣ እንግዲህ የፋኖ ስልጠና እንዲቆም ጠቅላይ ሚኒስትሩ አዘዙ ከተባለ በኋላ አማራ ክልል ውጥረት ተፈጥሯል። የፋኖ ስልጠና ህዝባዊ ኃይል አቋቁመው ለመከላከያ ሰራዊቱም፣ ለአማራ ልዩ ኃይልም፣ ለሚሊሻውም በፋኖነትም ደግሞ ግንባር ድረስ ሄደው መስዋዕትነት እየከፈሉ ያሉ ከሰለጠኑት ውስጥም ሳይሰለጥኑም የቆዩ ፋኖዎች በራሳቸው ጥይት በራሳቸው ስንቅ እየታገሉ መሆናቸውን ራሳቸው በአደባባይ እየተናገሩ ነው። ሰሜን ወሎ ውስጥ አይተውት ሊሆን ይችላል። በከፍተኛ ቁጣ ያሸነፍነውን ጁንታ መልሳችሁ አምጥታችሁ እንዲገለን እንዲዘርፈን አድርጋችኋልና አሁን ማንን ነው የምታስተዳድሩት? ሜዳውን ነው? ሳሩን ነው? ቅጠሉን ነው የምታስተዳድሩት? እኛ ከጠፋን በኋላ ምንድን ነው የምታደርጉት? መንግስት የት አለ ብለው እስከ መጠየቅ የደረሱበት ሂደት አለ። አሁን ባለው ሁኔታ ውስጥ እንግዲህ አማራ ህዝብ ላይ በልዩ ልዩ መንገድ ጫና እየበዛ ነው። በአንድ በኩል የህወሓት ጦርነት አለ። ከመከላከያ ሰራዊቱ፣ ከአማራ ልዩ ኃይል፣ ከአማራ ሚሊሻ፣ ሌላው ቀርቶ ከአማራ ፋኖ እንኳን በቂ መሳሪያና ትጥቅ ከተሰጠ አቅም በታች እንጂ በላይ እንዳልሆነ አንዳንድ ግንባሮች በግልጽ ይታያል። እስከ አፍንጫው ታጥቆ የመጣውን ደብረዘቢጥ ተራራን የተቆጣጠረን ኃይል ገበሬው ነው ወቅቶ ያባረረው። መከላከያ እንደ ደጀን ነው ኋላ የደረሰው። እና ይሄ ባለበት ሂደት ውስጥ ይሄን ተጨባጭ እውነታ እየታወቀ አማራ ክልል ውስጥ ስልጠና እንዳይደረግ እየተከላከሉ፣ በሌላ በኩል ኦሮሚያ ክልል ውስጥ ደግሞ ምስራቅ ወለጋ፣ ምዕራብ ወለጋ ውስጥ በከፍተኛ ደረጃ ኦነግ ሽኔ አሸባሪ የተባለ እንደ ህወሓት በፓርላማ ወታደሮችን ያሰለጥናል። በአደባባይ በርካታ የመንግስት ባለስልጣናት ተሽከርካሪዎች በተገኙበት ስፍራ ቪዲዮ እየተቀረጸ
በከፍተኛ ደረጃ ያስመረቀ ይገኛል። ከ40 ሺህ በላይ አማራ ብሔር ተወላጆች ከምስራቅ ወለጋ እንዳይወጡ ታግደው ከመሐከላቸው የሚፈልጉትን በየቀኑ እየገደሉ ያለበት ሂደት አለ። ናሲ 12 ጀምሮ ደግሞ ከሐምሌ 26 ጀምሮ ከ650 በላይ ንጹሃን የተገደሉበት ሂደት አለ። ይሄ በመንግስትም እንዲነገር አይፈልግም ወንጀሉም አይገለጽም እንደው ትንሽ ማህበራዊ ሚዲያ ላይ ጫጫታ ሲበዛ ደግሞ ወጥተው ኦነክሽኔን እንደመሰሰን ይላሉ። የነሱን ታጣቂ መሪ የተባለውን ግለሰብ ከህዋት ጋር በተደረገው ስምምነት ደስተኛ አይደለም ስለተባለ ከህግ አግባብ ውጪ ወደ አገር ቤት ማስገባት መኪና መሸለም ማንደላቀቅ እየተያዘ ያለበት ሂደት አለና ይሄ ባለበት ሂደት ውስጥ አሁንም አብይ ምራን ካብዩ ውጪ ወደ ውጪ የሚሉ ደጋፊዎች አሉና ምናልባት ኢትዮጵያን በተለይ ያማራ ህዝብ በአገሪቱ መንግስት በኩል እየመጣ ያለውን አደጋ በአግባቡ ተረድተዋል ወይ? አዎ ተረድተው ነው። ይሄንን ይሉ ተረድተው ነው። አንደኛ የብልጽግናና የባዕድን አባላት የሆኑ ኤርትራውያን የሆኑ ከዚህ ስርዓት ተጠቃሚ የሆኑ በልዩ ልዩ መንገድ መሬት ኮንዶሚኒየም ወይም የኪስ ገንዘብ እየተሰጣቸው ተጠቃሚ የሚሆኑ እነዚህ ኃይሎች ናቸው ይሄንን የሚያሰሩ። ቀሪው ህዝብ አይደለም። ሌላው ደግሞ የፖለቲካ ፍርሃቱን በሚገባ አለመገንዘብ፣ በሌላ ቤትና ንብረት ሀገሩ ቤት ውስጥ ያለው ሀገሪቱ ብትፈርስ ሀብት ንብረቴ በሙሉ ይወድማል ብሎ ብቻ ምን አለፋ ከግል ጥቅም ከስልጣንም ሆነ ከኢኮኖሚ ከዝናም ይሁን ከተለየ ሁኔታ ከግል ጥቅም በመነጨ የሚደግፉት መንግስት ካልሆነ በስተቀር ሃይማኖት ያለው ፖለቲካዊ ብቃት ወይም ፖለቲካዊ እሳቤ ወይም ስብዕና ያለው ወይም ስብዕናው የተሟላ የሆነ ሰው ስለሚያልቅ ስለሚፈናቀል ስለሚራብ ስለሚወድም ሌላው ቀርቶ ስለቤት እንስሳ በጥይት ስለወደሙ ስለቤት እንስሳ ስለሚወድሙ የቅርስና የአብያተ ክርስቲያናት ስለነዚህ ሁሉ የማያስብ አእምሮ ያለው ሰው በፍጹም ፍትሃዊ ይሆናል ብለህ ስለነዚህ ሰዎች ንግግር ለማዳመጥ ጊዜ መውሰድም አስፈላጊነት የለውም። ምክንያቱም ማየት ማመን ነው። ከማየት በላይ ማመን ሊሆን አይችልም። አይተውታል። በርካታ ከብት በጥይት እየተገደለች ይወድቅ። በርካታ አማራ ሲጨፈጨፍ፣ በርካታ አብያተ ክርስቲያናት ሲወድሙ፣ በርካታ ገበሬ በርካታ ከተማ ምናዋሪ እየተፈናቀለ በየጫካው ሲወድቅ፣ በየጫካው ሲወልዱ፣ በየጫካው ታመው ሲተኙ፣ የሚጠጡት የሚልሱት የሚቀምሱት አጥተው በረሃብ ሲያልቁ፣ ከዚህ በላይ ስብዕና ምን አለ? ይሄ በዚህ ጉዳይ ላይ ማሰብ የማይችል ሰው ስብዕናው የሞተ በሞራሉ በጣም የላሸቀ በኢኮኖሚ ወይም በጥቅም ላይ የተመሰረተ ህይወት ያለው በከርሱ እንጂ በጭንቅላቱ ማሰብ የተሳነው በድርጅታዊ ህይወቱ ብቻ የሚያመልክ ስለ ሰብአዊነት ስለ ሀገር ስለ ሉዓላዊነት የማይጨነቅ ኢትዮጵያ እንድትኖርም የማይፈልግ አንዲት ጎጆ አንዲት ወይም ባዶ ቦታ ወይም ደግሞ ኮንዶሚኒየም ትኖረዋለች የራሱ ጉዳይ የሱ ሀገር ያቺ ኮንዶሚኒየም ያቺ ቤት ናት ማለት ነው። ሀገሪቱ እንድትኖር ከተፈለገ ውጥንቅጥ ውስጥ የከተተን መንግስት መወገድ አለበት። እኔ እኮ ከአብይ አህመድ ጋር የተለየ ቅራኔ የለኝ። አብይ አህመድ ወጣት ልጅ ነው፣ ለውጥ ሊያመጣ ይጠበቃል። በእርግጥ ነው ለውጥ እንደማያመጣ ከመጀመሪያ ጀምሮ ተናግሬ ያለው ያው ነው ሁሉ የሆነው። ግን እኔ የተለየ ቅራኔ የለኝ ከማንኛውም አካል ጋር። ቅራኔ ወገኔንና ኢትዮጵያን አትጉዱ ነው። ወገኔ ጉራጌም ነው፣ ከምባታም ነው፣ ሀዲያም ነው፣ ሲዳማም ነው፣ አማራም፣ ትግሬም፣ ኦሮሞም ሁሉም ወገኔ ነው። ብቻ ኢትዮጵያ እንድትቆይልኝ እፈልጋለሁ። ተመልሼ ማየት እፈልጋለሁ። ስለ ኢትዮጵያዊነት ከመጠን በላይ ስለሚያስጨንቀኝ ምክንያት ከሲቪሉ በላይ ወታደር ሆኖ ያገለገለ ሰው የበለጠ ሀገራዊ ፍቅሩ የላቀ ነው። የላቀ ለመሆኑ ማረጋገጫውም ደሙን ለመለገስ ይወጣ መሆኑ ነው። በመሰረቱ ለላብ አይደለም። ስለዚህ ለሀገር የምናስብ ከሆነ ለህዝብ ለወገን ለሚጨፈጨፍ የምናስብ ከሆነ የሞራል ልዕልናችን የተሟላ ነው ማለት ነው። ስለዚህ አብይን እንዳለዋለን የሚመራውን መንግስት እናወግዛለን። የሞራል ልዕልናው የላሸቀ በጥቅም የተገዛ አስተሳሰቡ በራሱ ጥቅምና ፍላጎት ላይ ብቻ መሰረት ያደረገ ከሆነ ይህንን ሰው ልታዳምጠው አይገባም። ፖለቲከኛም አይደለም፣ ሃይማኖተኛም አይደለም። ብቻ ግን ሰይጣን ነው። ሰይጣኖች የሚያስቡትን የሚናገሩትን በእነሱ ጥቅም ላይ ብቻ እኛ ጥገኛ ሆነ እንድንኖርላቸው ከተፈለገ በፍጹም አይሞከርም። ትግሉ ይቀጥላል። ነፃነቱም ቅርብ ነው። መንግስት አሁን አዲስ መንግስት ምሥረታ አይደለም። አብይ ነበር፣ አብይ ነው የሚቀጥለው። ምን አዲስ መንግስት ምሥረታ ነው? ዘረኛ መንግስት ነው፣ የብሔር መንግስት ነው። ያው ይቀጥላል። ሌላ ምን አዲስ ነገር አለ? ሚኒስትሮች የነበሩ ቢሮ ኃላፊ ሆነዋል። እንደነ ሂሩት እንደነ ከና ያደታ ምን በቃ ይሄ ነው። ሌላ ምን አዲስ ነገር አለ? እታች የነበረው ወደ ላይ፣ ከላይ የነበረው ወደ ታች። ሌላ ምን አዲስ ነገር አለ? አዲስ ነገር ማለት እኮ ስር ነቀል መሰረታዊ የሆነ የሰው የፖለቲካ የውጭ ጉዳይ ፖሊሲና የኢኮኖሚ ለውጥ መምጣት መቻል ማለት ነው። ሁሉን አሳታፊ የሆነ ዘረኛ አስተሳሰብን ሙሉ በሙሉ ያስወገደ ማለት ነው። ህገ መንግስቱም የፈረሰ ሙሉ በሙሉ አሁን የተወሰኑ አንቀጾችን አሻሽለው የታሰሩ ሰዎች እንደነ እስክንድር ያሉትን ፈተው
የተሻሉ የሚባሉ ነገሮች የህዝቡን ጥያቄ በትንሹም ቢሆን የቆነጠሩ ያካዩ የተሻለ ለውጥ ያመጡ አስመስለው ለማወናገድ ይሞክሩ ይሆናል። ግን አይደለም። በስር ነቀል ለውጥ ትግል ይሄ መንግስት ካልተወገደ በስተቀር ኢትዮጵያም አትኖርም፣ ኢትዮጵያ አትኖርም፣ ህዝቡም አይኖርም ይበተናል። እዚህ በኋላ ምክንያቱም ከልቄት በላይ ምን አለ? ራቡንም ቻለው። ግን በጥይት ደግሞ እየቆሉት ነው። የቤት እንስሳቱንም ያራገፉላት። ስለዚህ ይሄ ስህተት ነው ብለን እንያዘው። በጣም ስህተት ነው። አቶ ያለው ሌላው እንግዲህ የአማራ ክልል አስተዳደር ከነበረው ብዙ የተሻሻለ ሊሆን እንደማይችል የሚታወቅ ነው። የፌደራል መንግስት በአማራ ክልል ያለው ተጽዕኖ የኦሮሚያ ብልጽግና በግልጽ የሚታወቅ ነው። በተለይ አንዳንዶቹ ደግሞ ግለሰቦች ለዚህም ራሳቸውን አመቻችተው ትከሻቸውን አዘጋጅተው የተዘጋጁ ነው ይመስለው። በሌላ በኩል እነዚህ ሰዎች ደግሞ ከስልጣን ይነሱ ወይም እነዚህ ሰዎች መለወጥ ያስፈልጋል የሚል ጥያቄ ደግሞ ሲነሳ የነሱ ደጋፊያቸው ጎንደሬ፣ ጎጃሜ፣ ወሎ፣ ሸዋ እየተባለ እንዲከፋፈል የሚፈለግበት ሂደት አለ። አመራሩም በዛ እርስ በርስ እንዲናቆር በተለይ ከሰኔ 15 2011 ግድያ በኋላ በከፍተኛ ደረጃ ክልሉን ለማዳከም ብዙ ስራዎች ተሰርተዋል። ለዚህ ደግሞ የሚመቹ በቂ ትከሻ ያላቸው ትላንትና ናቶ መለስን ሲያመልኩ የነበሩ ናቶ በረከትን ሲያመልኩ የነበሩ አመራሮች ናቸው። ዛሬም በአንድምና በሌላ መንገድ ያሉት ትንሽም ለውጥ ወደ ተባለው አካባቢ ተቃውሞ ሲያቀርቡ የነበሩ ሰዎች በተደራጀ መንገድ እንዲገፉ ተደርገዋል። መጀመሪያ ኦሮሞ ብልጽግና ፓርቲ የሚባለውን ሲታይ ለውጥ መጣ የተባለው ሰሞን ያለው አመራር አሁንም አለ። አቶ ለማ መገርሳን ምናልባት ነጥሎ ወጥተዋል እንጂ ብዙ አለ። አማራ ክልል ግን ያ የለም። አሁን ላይ ያለው አመራር ውስጥ ለውጥ አመጡ ከተባሉ ምናልባት አንድ ሰው ሊኖር ይችላል እንጂ የለም። ሌላው በሙሉ ተገፍቶ በአንድም ሆነ በሌላ መንገድ የሚኒስቴርነት የምናምን ስልጣኑን ይዞ እዛው እንዲቀመጥ የተደረገበትና በክልል ውስጥ ወሳኝ እንዳይሆን የተደረገበት ክልሉ ከ4 ኪሎ ጭምር እየተመራ ነው እየተባለ ያለበት ሂደት አለና ምናልባት አዲስ የአማራ ክልል ይመሰረታል በሚባለው ሂደት ውስጥ እነዚህ ችግሮች ይቀረፋሉ ወይ? አሁን አማራ ሕዝብ ላይ የመጣው አደጋ በግልጽ አይኑን አፍጥጦ የመጣበት ሁኔታ፣ በግልጽ የተሰራው ደባ በመከላከያ ሰራዊቱም በመንግስት አካሄድም በፖሊሲ ደረጃም ሕዝቡ ያልተዘጋጀ ሕዝብ ላይ ህወሓት መጥቶ እንዲዘምት የተደረገበት፣ ደጀን ነው የተባለው ህዝብ ላይ ደግሞ መከላከያ ወደኋላ እንዲሸሽ የተደረገበት በግልጽ የታየ ነውና ለአማራ ህዝብ የሚያስቡ መሪዎች ካሉ በዚህ ጊዜ ምን እርምጃ ሊወስዱ ይችላሉ? እርምጃ መውሰድ የሚችሉና አቅም ያላቸው መሪዎችስ መውጣት ይችላሉ? አሁን ባለው አዲስ የአማራ ክልል ምስረታ ጥሩ ነው። አሁን የአማራን ክልል ስናይ የኦሮሚያን ክልል ወይም ሌላውን ክልል ልናይ ከሆነ በአጠቃላይ ፌዴራል መንግስቱን እና የፌዴራል መንግስቱ የሚመራባቸውን ህጎች ማየት ነው። የተለየ አስተዳደር፣ የተለየ ሰው፣ የተለየ ስብዕና ያላቸው ሰዎች ልናይ መጠበቅ የለብንም። ይህንን ደግሞ ከኦሮሚያ ክልል አይተነዋል፣ ከአዲስ አበባ መዘጋጃ ቤት አይተነዋል። ከተወሰኑ ቀናት በኋላ ደግሞ ፌዴራል መንግስትን እናየዋለን፣ ነገ አማራ ክልል፣ ሌሎች ነው። ስለዚህ ክልሎች የፌዴራል መንግስቱ ነጸብራቆች ናቸው። ራሳቸውን የቻለ ህልውናና ስልጣን ያላቸው አይደሉም። እንደ አሜሪካ፣ እንደ ሌሎቹ፣ እንደ ካናዳ፣ እንደ ሌሎቹ አካባቢ እንደዛ አይነት ራሳቸውን የቻለ ስልጣን ያላቸው በተሻለም ህግ የሚመሩ አሻሽለውም የሚጠቀሙ የራሳቸውን ክልል ለማስተዳደር ሙሉ ስልጣን የተሰጣቸው ሳይሆኑ በቀላጤ ወረቀት ከጠቅላይ ሚኒስትር ቢሮ ወይም ከአዲስ አበባ ቤተ መንግስት በሚተላለፉ ደንቦችና መመሪያዎች የሚንቀሳቀሱ ለደሞዝ የተጠጉ ኃይሎች ናቸው። ስለዚህ ፌዴራል መንግስቱን ነው ማየት፣ ክልሉን አይደለም። አሁን ቅድም አንተው እንዳልከው የክልሉን ሰዎች ለማቃረን አንድ ያስቀመጥካት መሰረታዊ ነገር የክልሉን ሰዎች በማቃረን በቅራኔ መካከል የአማራን ህዝብ ለያይቶ ለመግዛት እና የፌዴራል መንግስት የራስ ምታት የሚሆኑበትን ኃይሎች ከመገደብ አንጻር የሚጠቀምበት መንገድ አለ። ቅድም አንተው እንዳልከው ለምሳሌ የጎንደር ካድሬዎች በአዴኖች ናቸው አሁን እየመሩት ያለው ይባል የነበረ አባባልና በጎጃም እና በጎንደር የተወሰኑ ጎጠኛ የሆኑ ግለሰቦች በአስተሳሰባቸው የሞቱ አማራ አማራ የሚሉ ላይ ላያቸው ውስጣቸው ግን በጎጥ ነቀዝ የነቀዙ ሰዎች በመንደር እያሰቡ ልዩነቱን በህብረተሰቡ መካከል ልዩነቱን እያጋጋሉ እያባባሱ እየፈጠሩበት አሉ። ግን አቶ አያሌው እንደው ከዛ ሳንሄድ ይሄ ችግር ነበር፣ በአመራር ውስጥም ነበር፣ የእነሱ ደጋፊዎች ካድሬ ውስጥም ነበር። ግን አሁን እኮ በግልጽ ታየ። ውርደቱ ለአማራ ህዝብ የመጣ ውርደት ሞት እንደሆነ ጎንደርም አልቀረለትም፣ ሸዋም አልቀረለትም፣ ወሎም አልቀረለትም፣ ጎጃም አልቀረለትም። በየደረጃው መስዋዕትነት እየከፈለ ነው። ልጆቹን እየገበረ ነው፣ ሀብቱን እየገበረ ነው። በየደረሱበት ቦታም ደግሞ በጋራ መንግስት ባለበት ሀገር ላይ በዚህ ደረጃ አንድ ሽፍታ ኃይል አቧራ ሆኗል፣ ተበትኗል፣ ዱቄት ሆኗል የተባለ ኃይል መሳሪያውን ቀምተነዋል የተባለ ኃይል
ከባድ መሳሪያ የነዳ ታንክ የነዳ መድፍ ያስከተለ ይዞ ሲመጣ ቆሞ የሚያይ መንግስት ባለበት ሀገር ላይ ከዚህ በኋላ ጎንደሬ ጎጃሜ ሸዋ ምን እየተባለ ይቻላል ወይ? መሬት ላይ ያለው ሁኔታ ያን ያስከዳልና አመራሩ ከዚህ ውጪ መቀጠል ይችላል ወይ? ይሄንን ለማለት የሚያነሳሳቸው ምንድነው የሚለውን ማየት ጥሩ ነው። አንደኛ የግል ስልጣንና የግል የራስ የሆነ ቡድን ፈጥሮ ተጠቃሚነትን በራስ ቁጥጥር ስር ከማድረግ አንጻር ይመነጫል። በኢትዮጵያ ውስጥ የፖለቲካ ስርዓቱ መሪ ስትሆን የኢኮኖሚን ማህበራዊ ተጠቃሚ ነህ። ስለዚህ ያንተን ግሩፕ ያንተን ቡድን የመንደር ያንድ አካባቢ ሰው ልትሆን ትችላለህ። አስተሳሰብ ተዛምዶ ሊሆን ይችላል ወይ የእምነት ተዛምዶ ይሆናል የፕሮቴስታንት ወይ የካቶሊክ ወይም ሌላ። በዚህ እየተሳሳቡ ኢኮኖሚያዊ መሰረታቸውን ለማዳበር ማህበራዊ ተቀባይነትና ፖለቲካዊ ስልጣናቸውን ለራሳቸው ለማድረግና በዚህ ውስጥ ለማለፍ የሚሞክሩ የተወሰኑ ኃይሎች አሉ። ይሄ አመራሩ ጀምሮ እስከ ታች ድረስ የሚመለከታቸው ቀሪው ደግሞ አንድ ግሩን ጅብ እየበላው ምንድነው ጅብ የሚበላው ነገር ይስማኛል ሲቆረጥ ማጠንት ሲለው አንዴዋ አይቶ የኔን አንድ ግሩን አንድ ግሬን ነው ሁለተኛውን እስኪ በላይ ድረስ ብቻል ያለው ነገር ነው። እና ወንደር ላይ ያለው ጦርነት ጎጃም ውስጥ ሰሜን ሸዋና በሌሎችም አካባቢዎች አይደርስም ከሚል ቀብጸ ተስፋ የሚነሱ ደግሞ ስለ ጦርነትና በአጠቃላይ ብሔራዊ ጭቆናና ችግር ያልገባቸው በራሳቸው ላይ ብቻ መሰረት ያደረጉ ግለሰቦች የሚያነሷቸው ጥያቄዎች ናቸውና ሁለት አይነት ነው። ከተጠቃሚነት የተነሳ በሌላ በኩል ደግሞ ስለሌላው ግዴለሽነት ማለት ነው። ሀገራዊና ብሔራዊ ጥቅም አለመገንዘብ። ትልቁ ነገር ግን ስርዓቱን ማየት ነው። አሁን የአማራ ክልል አሁን በቅርብ ጊዜ የምታየው እንግዲህ ሳይበርቡት እኛ አስቀድመን እየተነጋገርን ነው። በአማራ ክልል አሁን የጎንደር የተባለውን ካድሬ ለመምታት ወይም ጎንደር የተባለውን ካድሬ አንገቱን ለማስደፋትና የጎጃም የተባለውን የባዕድን ካድሬ ደግሞ በመሾም በተወሰኑ ኃላፊነቶች ላይ በመሾም የእርስ በርሳቸውን ቅራኔ በማባባስ በአማራ መካከል በሚፈጠር ልዩነት ኦህዴድ ሰላም ያገኛል፣ ህወሓት የሚያደርገው ጦርነት በቀላሉ ክፍተት ያገኛል ብለው ያምናሉ። ስለዚህ አሁን ነገ በሚደረገው ሹመት ላይ እንደምንመለከተው የተወሰነ በጎጃም አካባቢ ሹመቱን ያበዙና ጎንደሬዎች የተባሉ መንደርተኛ የሆነው የጎንደር ሰው መንደርተኛ አብዛኛው ሁሉ አቃፍ ነው። በመሰረቱ አማራነቱን የማያስብ ስለ ኢትዮጵያዊነቱ ሲነገረው ደስ የሚለው ግን የተወሰኑ ዘረኞች የተወሰኑ ክፍያ የሚከፈላቸው በየፌስቡኩ የሚጽፉ አሉ። የወር ክፍያና የኪስ ገንዘብ የሚሰጣቸው ለምሳሌ ዛሬ እነ ጀነራል ብርሃኑና ባጫ ደበሌ ሲያስጎበኙዋቸው የነበሩ አክቲቪስቶች አይነት አሁን እንግዲህ መከላከያ አበል ሰጥቶ ስለኛ ጻፉልን ብሎ ነው። አበል ሰጥቶ መከላከያ ጥሩ እንደሚሰራ ስለ መከላከያ ቀስቅሱልን ነው የሚባሉ። ይሄንን የሚነገራቸው ለዚህ ነው። አንደኛው አክቲቪስት በወሎ አካባቢ አንድ ቦታ ላይ አውሮፕላን ይደበድባል ባገኘውት ማረጋገጫ። ተመልከት እንግዲህ አንድ ጀነራል የተባለ ያ ትግራይ ውስጥ ይሄን ተራራ ነገ ይደበድባሉ ተብሎ አው ተመልከት እንግዲህ ለአንድ አክቲቪስት ሚስተር ሳይጠብቅ የተናገረ ጀነራል ምን ያህል የሰራዊት መሪ ሆኖ የሰራዊቱን ሚስተር ጠብቆ ሰራዊቱ ተጠናክሮ እንዲቀጥል በአሸናፊነቱ እንዲቆይ ያደርጋል ተብሎ ይታሰባል። እና በዚህ ደረጃ የወረደ ነው። ትልቁ ነገር ግን ማየት ያለብን የመንግስታዊ ስርዓቱን ነው። መንግስታዊ ስርዓቱን እንየው ዝም ብለን የደብረ ዘይቱ ማን ነው የኦሮሚያን የአዲስ አበባን የአማራን ብቻ ከምናይ የሰላሳ አመቱን ዘረኛና አግላይ ስርዓት ስምና ቅርጽ ቀይሮ ብቻ ማስቀጠል ነው አሁን የስርዓቱ ባህሪ። በአዴንም የሚያደርገው ያ ነው። ከጎጃም ሊመርጥ ይችላል። ምክንያቱም ቅራኔያቸውን ለማስፋት እኔ የሚታየኝ አሁን ብዙ ትልልቅ መሪዎች ከጎጃም እንዲመረጡለት የሚያደርግ ይመስለኛል። ወይም ደግሞ ከወሎ በዚህ ቅራኔ ውስጥ በአዴን እና ኦህዴድ ሰላማቸውን ያገኛሉ። ሌላው የኦህዴድና የህወሓትን የተጠናከረ የበላይነት እና መተጋገዝ የማስቀጠል ፍላጎት አለው መንግስት ከእርቅ በእርቅ አሁን ህወሓትን እያገዘ ነው የመጣው። የተያዙ ምሽጎችን እያስለቀቀ ነው የመጣው። ሰራዊቱን ጥይት ባለመስጠት የተሟላ ቀለብ ወይም ሎጂስቲካ አቅርቦት ባለማቅረብ ሽንፈት እንዲገጥመው እያደረገ ነው። ይሄ ህወሓት ጋር መሰረታዊ ቅራኔ የሌላቸውና አብረው እንደሚሰሩ የሚያሳይ ነው። ደግሞም የእርቅ ፕሮሰስ ላይ ስለሆኑ ሂደቱ ሲጠናቀቅ የምናየው ነው። ሌላ የአማራን ህዝብ የግዛት የእምነት የፖለቲካና የኢኮኖሚ መሰረት የማጥፋት ስራ ነው አሁን ብሔራዊ መንግስቱ ከተመሰረተን በኋላ የሚሰራው። የአማራ ፋኖ ልዩ ኃይል ሚሊሻ
እንዲፈርስ ይደረጋል ብቃት ያላቸው ወይም እድሜያቸውና ጤናቸው የሚፈቅድ ወደ መከላከያ እንዲገቡ ይደረጋል አማራ የራሱ የሆነ ኃይል የራሱ የሆነ ታጣቂ እንዳይኖር ይታሰባል ከጦርነቱና ከርቁ በኋላ የሚሰራው ስራ ነው ሌላው ባለግል ጦር መሳሪያ በከተማና በገጠር ተጠንቶ አልቋል በደንነት ተቋሙ እና በቀበሌ ገበሬ ማህበራትና በሌሎች ማከባቢዎች ተጠንቶ ያለቀ ነው ይሄን በዛው መዝገባ መሰረት ገቢ ይደረጋል የነበሩትን ክልሎች አፍርሶ ባነስተኛና ለኦህዴድና ለኦሮሞ ሪፐብሊክ ጠቃሚ እንዲሆን ለትግራይ ሪፐብሊክ ራሱን የሚጠቅም አይነት አከላለል የሚሆንበት ነባራዊ ሁኔታ የመፍጠር ዝንባሌ አለ ኢትዮጵያ የሚለውንም ስም ካለም ካርታ በተቻለ ያዳከሙ መሄድ በሰመጨረሻም የማጥፋት ዝንባሌ በመንግስትና በህዋት ውስጥ አለ መከላከያ ሰራዊትን ማዳከም የኦሮሚያን ልዩ ኃይልና የኦነግ ታጣቂን በሰው ኃይልና በስልጠና በቁሳቁስና በዝግ በአመራርም ማጠናከር ከህገ መንግስቱ ውስጥ አነስተኛ አንቀጾችን ቃልና ቅርጾችን በመቀየር ህዝብን ማደናገር የሆኑ ግለሰቦችን የፖለቲካ የሃይማኖት ወይም ሌላ የታሰሩ ወይም በተለያየ ሁኔታ ስር ያሉ ሰዎችን በመፍታት ህብረተሰቡን ማደናገር ከህዋት ጋር መታረቅ በአማራና በአማራ ጥቅሞች ላይ መዝመት ህገ መንግስት አዋጅ ድንጋጌዎች እነዚህን በመሰሉት ውስጥ የተወሰኑ አንቀጾችን በማሻሻል ለውጥ ያመጣ በመምሰል አሁን የመጣበትን ችግር ለማለፍ ጥረት የማድረግ ዝንባሌ ይኖራል በተረፈ ግን ሹመት ሽረቱ አዳዲስ ሰዎች ወደ ስልጣን የሚመጡ አብዛኞቹ ግን ከፍና ዝቅ የሚሉ በተለመደው አሰራር የሚሄዱ በህግና በስርዓቱ ላይ ምንም ለውጥ የማያመጡ ተቃዋሚ የሚባሉ የፖለቲካ ድርጅቶች ኢትዮጵያ ውስጥ የለም በነገራችን ላይ ተቃዋሚ የሚባሉ የፖለቲካ ድርጅቶች ተቃዋሚ ሲባል የፖለቲካ የኢኮኖሚ የውጭ ጉዳይ ፖሊሲው ሙሉ በሙሉ ከዚህ መንግስት ጋር የሚቃረንና ይሄን መንግስት የሚቃረንም ከሆነ በህዝብ አያመጽ ወይም በተለየ ሁኔታ ማስወገድ የሚያስችለው እንቅስቃሴ የሚያደርግ ማለት ነው እንጂ ያለውን መንግስት ህገ መንግስት ያለውን መንግስት የፖለቲካና የኢኮኖሚ ስርዓት ማስቀጠል የሚያስችል ሲሾምና ዘውስ ሲቀመጥ በነበረው አሰራር የሚቀጥል ከሆነ የተቃዋሚ አይደለም ንግግር ነው ይሄንኑ የኢዜማ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ተክሌ በቀለ በይፋ ተችተዋል ያው የነበረው ትላንት ያዲግ ነው የስም ለውጥ ነው ይሄ ባለበት ሂደት ውስጥ ግለሰቦች ከየፓርቲው ስልጣን ተሰጠን በሚል ህዝብ የገቡትን ቃልና አላማ ወደ ጎን ማድረግ ይሄ ተቃዋሚነት አይደለም ስልጣን ፈላጊነት ነው ማለት በከፍተኛ ደረጃ ተችተዋል እንግዲህ አንድም የነሱም ሰው አለበት አሁን በአዲስ አበባ አስተዳደር ውስጥ በፌደራልም ውስጥ ይሄ ተመሳሳይ ነገር ይከተላል ግን አሁን ያነሷቸው መሰረታዊ ጉዳዮች በተለይ የአማራ ፋኖ እንቅስቃሴ እንዳያደርግ እንግዲህ መንግስት ህዝቡን መከላከል አልቻለም ስለዚህ ለአካለ መጠን የደረሰ ማንኛውም ሴት ወንድ መሳሪያ መግጠም እንዲለምድ ሌላው ቀርቶ አንዳንድ ፋኖዎች እንኳን የሚሰለጥኑበት መሳሪያ ስለሌላቸው በእንጨትና ባጣና ልክ እንደ መሳሪያ ወይ አንድና ሁለት መሳሪያ በመቶ ለሚቆጠሩ ወጣቶች ስልጠና ይዋላ ያለበት ሂደት አለ በአካባቢው የሚገኘው የጸጥታ ተቋም በር ዘግቶ መሳሪያ አልሰጥም ብሎ አሁን ደግሞ ጭራሽ የሰለጠኑትም በአደባባይ እንዳይመረቁ ከዛም አልፎ ቆይ መንግስትን መስርትና እንዘምትባቸዋለን እየተባለ ዛቻዎች አሉና በሌላ በኩል ደግሞ ኦነግ ሽኔ በአደባባይ ያሰለጠነ በአደባባይ ያስመረቀ ለኢትዮጵያ እንቆረቆራለን አብይ ወደሚቀጥለው ምዕራፍ ያሻግሩናል የሚሉ ወገኖች ደግሞ ስለዚህ ጭፍጨፋና ስልጠና መናገር አይፈልጉም መተቸት አይፈልጉም ትኩረቱ ሁሉ አንድ ህዋት ላይ እንዲሆን የሚፈልግበት ሂደት አለ ህዋት በዚህ በኩል ይገላል በዛ በኩል ደግሞ ይገላልና እነዚህ ሁለቱን ጨፍጫፊዎች በኩል አይነ አለማየት ነገርና በኦነክሽኔ በኩል ያለው ነገር ተድበስብሶ እንዲቀር ውስጡን እንዲዳፈን የሚደረግ ጥረቶች አሉ ራስዎ የሰባዊ መብት ኮሚሽን የተባለው የመንግስቱ ሰባዊ መብት ኮሚሽን ትግራይ ውስጥ መከላከያ ሰራዊቱ በነበረ ጊዜ በየሳምንቱ በየቀኑ በሚባል ደረጃ መግለጫ ያወጣ ነበር አሁን ደግሞ አማራ ክልል ይሄ ሁሉ ጨፍጫፋ እየተፈጸመ አፋር ክልል ይሄ ሁሉ የሆነ ምን ያደረገ እንደሆነ በአደባባይ ህዝብ ራሱ ያየ ይመስለኛልና ከዚያ አቋያ መጪው ጊዜ ምን ሊሆን ይችላል በተለይ ለአማራ ህዝብ እናስባለን የሚሉ ወጣቶች ራሳቸው እንዴት ከጥቃት መከላከል ይችላሉ ምክንያቱም መንግስት አሁን እነሱ ላይ ለመዝመት በአንድ በኩል ህዋት አለ ከህዋት ጋር እርቅ ለማድረግ እርሶ እርቁ ድርድሩ ውስጥን ከተጀመረ ቆይቷል ብለዋል አሁን ግን የነሱም ደጋፊዎች በአደባባይ እርቅ መደረግ አለበት አጼ ምኒልክ ለታሰሩ ጣሊያን ሰዎች ምረት አድርገዋል አጼ ኃይለ ስላሴ ለባንዶች ምረት አድርገዋል የሚል ቅስቀሳ የተጀመረበት ይደታል ነገ ከነጎዲያ ጠቅላይ ሚኒስትሩ ወጥቶም ሲናገሩ ደግሞ ጠላት የተባለው ይሄ ፋሺስት የተባለው ኃይል ደግሞ ትርጉሙ ይቀየርና ምን ሊሆን እንደሚችል ምን አይሆነ በአገራችን ታሪክ ይሄ ብዙ ታይቷልና በተለይ ወጣቱ የአማራ ክልል ያሉ ወጣቶች ምን እርምጃ ሊወስዱ ይገባል ህዝባቸውና ራሳቸውን እንዴት መከላከል አለባቸው ጥሩ ጥያቄ ነው ይሄ አጨውም ለባንዶች ሁሉ ይቅርታ አድርገዋል ለሌሎችም እና ጨምንልክም ለጣሪያን የተባለው ነገር
ያና ይሄ በፍጹም የማይገናኝ ነው። የማይገናኝ የማይገናኝ ነገር ያገናኙበት ምክንያት ነው ትልቁ ቆም ነገር። ያገናኙበት ምክንያት የጻፈውንም ሰው አይቻለሁ አንብቤዋለሁ። ያገናኙበት ምክንያት የብልጽግና ካድሬዎች አስተሳሰብ ከመሸከም አንጻር የመጣች ሐሳብ ናት እቺ። ለምሳሌ ታስታውስ ከሆነ የትግራይ ክልል ጊዜያዊ አስተዳዳሪ የነበሩ ዶክተር አብርሃም ከዶክተር አብይ አህመድ በተሰጣቸው ትዕዛዝ መሰረት ትግስተኛ ወደሰፊና ቻይ በመሆን መንግስት እንደእግዚአብሔር ይቅርታ ማድረግና ከህዋት ጋር እርቅ መፍጠር ጦርነቱን ማቋረጥ ለተቸገሩ እንደመድረስ ስለሚቆጠር ዓለም አቀፍም የሆነ ዲፕሎማሲያዊ ፖለቲካዊ ውጤት የሚያስገኝ ኢኮኖሚውንም የሚያፋጥን በመሆኑ ተባለና እሱ እንዲጽፍ ተደረገ። ተመልከት ድርጅታዊ ስራ ይሄ የሀገር የተካነበት ስራ ነው። እኔ አስተውሳለሁ እንደዚህ እየተደረገ ሲሰራ አስተውሳለሁ ነኝ። አንተ እንደዚህ ብለህ ጻፍና ከዛ ተነስቼ ደግሞ እንዲህ አደርጋለሁ እየተባለ ብዙ የክልል መስተዳደሮችን አውቃለሁ እንደዚህ አይነት ስራ ሲሰሩ መግለጫ ከመስጠታቸው በፊት ለመግለጫቸው መነሻ የሚሆን ሌላ አካል የሆነ ነገር እንዲጠቅስ እየተደረገ መለስ ዜናው ይሄንን ሲያደርግ ሌሎችም የደህንነት ተቋሙና የዱስ ተቋማት ሲሰሩ ይሄ የተለመደ ባህል ነው። እና በዛ ነው ዶክተር አብርሃም ያላትን ነገር በማግስቱ አብይ ያችኑ ኮፒ አድርጎ ራሱን አጽፎ ያቀረበው። ስለዚህ ያችኑ ኮፒ አድርጎ እንደገና መልሶ አዊ ቅርታ ማድረግ ስላለብን ወደ ሰፊ መሆን ስላለብን ጥያቄውን ተቀብዬ የትግራይ አርሶ አደር ማረስ እንዲችል ረሃቡን መቀነስ በትግራይም ሰላም ለማስፈን ሲባል ሰራዊት ማስወጣት አስፈላጊ ስለሆነ የተናጠል ተኩስ አቁም አድርገናል። በዚያው መሰረትስ ወጣና አማራን ግን በሉት የትግራይ አርሶ አደር እንዲያርስ ነው ያልኩት እንጂ እኔ ስለማማር አይደለም። ስለዚህ አስገባ አስመጣ ይቺ ከዛች የመነጨች ናት። የርቅ ሂደት ላይ ስለሆኑ ይቺ አስተሳሰብ በኦዲት ወይም በብልጽግና ካድሬዎችና ያስተሳሰቡ ተሽካሚ በሆኑ የኢኮኖሚ ጥገኛ የሆኑ ሰዎች በሚጽፉት አጻጻፍ በዚሁ ላይ ተመትርተን ህብረተሰቡ ጆሮው ጠገብ እንዲሆን አእምሮው እንዲላመደው ከተደረገ በኋላ አዎ ገብተንበታል ይባላል። ከዛ በኋላ አዎ ከዋት ጋር እርቅ ጀምረናል በርቁ መሰረትም እንዲህ አድርገናል አንድ ላይ ልንሰራም ተስማምተናል ሀገራችን በጋራ እንመራለን ብሎ ይመጣልሃል። የዚያ መነሻናት እንጂ አያገናኘው። ሌላ የአማራ ህዝብ ምን ማድረግ አለበት? ፍርሃቱ በከፋ ችግር ውስጥ ነው ያለው። ራሱ የተበላሸ ፍርሃት ነው። በተለይ ደግሞ አማራ በሚባለው ህዝብ ላይ አማራ በሚከተላቸው እምነትና ባህሉ ላይ በአማራ ኢኮኖሚ ላይ ዘምቷል 3 አመት ሙሉ። ከዛ በፊት 27 ህዋት ዘምተውበታል። ምንም ተስፋ የለውም 30 አመት አይቶታል። ስለዚህ መደረግ ያለበት ማንኛውም እድሜ ሳይገድበው ጾታም ሳይለየው ከተማና ገጠር መሆን መማር አለመማር እስልምና ወይም ክርስትና እምነት ተከታይ መሆን ወይም ሌላ ነጋዴ አርሶ አደር መሆን ሳይገድበው ሁሉም ስለ ብሔራዊ ነጻነቱ ከዳር እስከ ዳር መነሳት አለበት። ከዳር እስከ ዳር አንድም በትጥቅ ሁለቱም ያለት በከተሞች አድማ በማድረግ ያልተቋረጡ አድማዎች በማድረግ የመንግስትን ተቋማት በመረከብ የድርጅትና የመሳሰሉት በእጅ ቁጥጥር ስር በማድረግ ከዚያ በኋላ ማዕከላዊ መንግስቱን የሚቆጣጠርበት ነባራዊ ሁኔታ መፍጠር ትጥቅ ያላቸው በተለይ ፋኖች ሚሊሻዎች ልዩ ኃይልና በመከላከያ ውስጥ ያለ የአማራ ኃይል ከነትጥቁ ወደ ጫካ የሚገባበት በተናጠልም ሆነ በጋራ ተደራጅቶ መንግስትን የሚያጠቃበት ከባዕድን ጀምሮ እስከ ብልጽግና እንዲሁም በዋት በጋራ የሚያጠፋበት በጋራ ጥፋትና በጋራ ውጊያ ውስጥ ግን የራሱን ህልውና የሚያስከብርበት ሉዓላዊ ኢትዮጵያ የምትመሰረትበት አንዲት ሀገር ሆን የምትሆነበትን የፖለቲካ ፍርሃትና ውጤት የሚያገኝበት ትግል ማድረግ አለበት። ትግል ካላደረገ ሙሉ በሙሉ ይጠፋል። መንግስት ያለው መንግስት የአማራ መንግስት አይደለም። አማራን የሚጠላ በአማራ ላይ መርዝ የሚረጭ እስከ መጨረሻው ድረስ አማራንና የአማራን እምነቶችና የኢኮኖሚ አውታር ሙሉ በሙሉ ለማጥፋት እየተደጋጀ መሆኑን መታወቅ አለበት። ህዋት ከታረቀ በኋላ ከህዋት ጋር ሆነውም ጭራሽ ድራሹን ነው የሚያጠፉት አገር አልባም ነው የሚያደርጉትና መታገል አለበት ነው የምለው። መታገል አለበት። በሌላ በውጭ የምንገኝ ኢትዮጵያውያን በተለይ ደግሞ የአማራ ህዝብ ለተፈናቀሉ እርዳታ ማድረግ ማለት እርዳታ ስለምናደርግላቸው ነው የውጭ መንግስታት። በሌላ በኩል ደግሞ ራሱ የኢትዮጵያ መንግስት ለተፈናቀሉት አማራዎች እርዳታ ማያደርስበት ምክንያት እንደገና ደግሞ ድርቅና ችግር መፈናቀልና በረሃብ ምክንያት የሞተ ሰው የለም
ብሎ ኮሚሽነሩ እንዲናገር ያደረገው ከዲያስፖራው የሚሄደው ገንዘብ እንዳይቋረጥበት ስለፈለገ ነው እንጂ ርቀቱን ያውቀዋል። ግን ዲያስፖራው ለተራበ ህዝብ ይያለ ያዋጣ ይላከ ብልጽግናንና ከዚያም በፊት ህዋትን ሲረዳው ኑሯል ሳያውቀው። ስለዚህ ብልጽግና አፈናቅሎ ዶላርን ተጠዋለን በቃ አንተ ተጠቀምበት አሁንም አፈናቅል እኮ ማለታችን ነው። ስለዚህ በወገኖቻችን ላይ የፈረደባቸው ስለሆነ በለት ደራሽ ወይ ለአንድ ሳምንትና ለአንድ ወር ቀለብ እየተባለ እየተላከ ህብረተሰብን ማዘናጋትና በረንዳ ላይ መጣል ስለማያስፈልግ በሌላ በኩል ብልጽግናን በዶላር ማገዝ ስለሌለብን እርዳታውን አቋርጠን ይልቁንስ አንዳንድ ለህዝቡ የቆሙ ሚዲያዎችን እንዳንተ ሚዲያ ያሉ እንደ መረጃ ቲቪ ያሉ የመሳሰሉ የአማራ የሬዲዮ ማዕከል ወይም ደግሞ የሬዲዮ ጣቢያ ለሚባል ለእንደዚህ በቂ እርዳታ በማድረግ ህዝቡን አነሳስቶ እንዲያምጽ በማድረግ ዘላቂ ነጻነት እንዲያገኝ ነው እንጂ ለአንድ ሚሊዮን ህዝብ ከምንረዳ 50 ሚሊዮን አማራ ነጻ የሚወጣበትን ስራ ብንሰራ ይሻላል። ነጻ የሚወጣው ደግሞ በሚዲያ ነው፣ በቅስቀሳ ነው፣ ወደ አንድነት መጥቶ ሲያምጽ ነው። ስለዚህ ይሄም ነው መንገዱ፣ ሌላ መንገድ የለውም። በዚህ መንገድ ይሄድ ያሸንፋል፣ በዚህ መንገድ ያልሄደ ደግሞ እድሜ ልኩን ሲያለቅስና ሲያልቅ ነው። ከልብ አመሰግናለሁ አቶ አያሌው። እንግዲህ በሌሎችም ወቅታዊ ጉዳዮች ላይ ወደፊት በተከታታይ መወያየት አለብን። በተለይ መንግስት ተመሰረተ ከተባለ በኋላ አሁን ውስጡን እያሉ የተያዙና ቀስ በቀስ ይፋ የሚደረጉ ደባዎች አሉ የሚል ጥቆማዎች እየመጡ ነው። እርሶም እንግዲህ ያለውን ሁኔታ ተከታትለን አብረን ለህዝቡ ማድረስ ያለብን ጥያቄዎች እናነሳለን። ራሱ ሰው እንግዲህ በራሱ መንገድ እየጠየቀ በራሱ መንገድ እየመለሰ በየአካባቢው ያለው ሁኔታ ምንድን ነው? መንግስት በአደባባይ ከሚያወራው ልክ መሬት ላይ ያለው ሁኔታ ምን ይመስላል? ህዝቡ ምን እየተደረገ ነው? ዛሬ ሰሜን ወሎ አካባቢዎች የደረሰው መከራ ነገ እኔ ቤቴ በራፌ እስኪደርስ ድረስ መጠበቅ አለብኝ ወይ? ይሄንን መንግስት አምኖ ሰው መተኛት ይችላል ወይ የሚለውን ነገር በተለይ የዚህ ጦርነት ግንባር ገደም ገፈት ቀማሽ ሆኖ የአማራ ህዝብና እንግዲህ ኢትዮጵያ እናተርፋለን የሚባል ከሆነ አማራ ሳይኖር ኢትዮጵያ ምትኖር አይደለችም። ሀገሩን የሚወድ ሰው ሁሉ እንዲህ አይነቱን ደባና አሻጥር መቃወም ያለበት መሆኑ ተደጋግሞ ሲገለጽ ቆይቷል። አቶ ያለው እንደ ወትሮ ሁሉ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንወያያለን። ለነበረን ቆይታ እግዚአብሔር ይስጥልኝ፣ መልካም ጊዜ ሁሉ። እኔም በጣም አመሰግናለሁ አቶ አብታሙ። ስለ ወገንህ ጉዳይ የቆጨህ እንደ ሌሎቹ ተጠቃሚ ሳትሆን መጠቀምና ልጆችን መርዳት እየቻልክ ኢኮኖሚ ሳያታልልህ ሌሎች ነገሮች ሁሉ ሳያታልሉ ስለ ህዝብ ነጻነት፣ ስለ ሞራል፣ ስለ ስብዕና፣ ስለ ለወደፊቱ ስለ ልጆችህ ነጻነት ቢሆን የምታደርገውና የምትከፍለው መስዋዕትነት ከስራህ በተጓዳኝ በጣም የሚያስደንቅ ለታሪክ የሚበቃ ነው። በጣም የማመሰግነህ እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ። እኔም በባልደረቦቼ ስም አመሰግናለሁ። መልካም ጊዜ ሁንልዎ። ይስጥልኝ። እሺ፣ ደህና ሁኑ። ደህና ሁኑ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡን ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።